ይህን መዝሙር እንዘምረው። ኢየሱስ ዋና ነው፣ ኢየሱስ ዋና፣ ኢየሱስ ዋና፣ ኢየሱስ ዋና፣ ኢየሱስ ዋና ነው፣ ኢየሱስ ዋና። ልጸጋውማ ችለው በምንም እኔ ኢየሱስ ዋና ነው ሚል ኢየሱስ ዋና ነው፣ ኢየሱስ ዋና፣ ኢየሱስ ዋና፣ ኢየሱስ ዋና። አለኝ ከምላቸው በላይ እርሱ ነው። ኢየሱስ ዋና ልጸጋውማ ላጫውት በዜማ ስምን ልጥራ ላሞጋግሴ ይክበር ማንነቴን ስምን ልጥራ ላወድስ ይውጣ በፊት አይሰማኝም ድምፃችሁ ከሙዚቃው ጋር እስቲ ጭብጭባችሁን እልልታችሁን ከፍ አድርጉና ሽብሸባችሁን እስቲ ዝቅ በሉና አከብራለሁ የሚል ሰው ዝቅ ይበል በሽብሸባ ያንስበታል እንጂ አይበዛበትም። አከብርሃለሁ በሽብሸባ አከብርሃለሁ በሽብሸባ አከብርሃለሁ በሽብሸባ ጌታዬነህና አከብርሃለሁ በጭብጨባ አከብርሃለሁ በጭብጨባ አከብርሃለሁ በጭብጨባ ንጉሴነህና ይገባሃል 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 አሸንፈሃል አሸንፈ ይገባሃል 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 አሸንፈሃል በሽብሸባቸው አንገሱስ አከብርሃለሁ በሽብሸባ አከብርሃለሁ በሽብሸባ አከብርሃለሁ በሽብሸባ ጌታዬ አነግስሃለሁ በጭብጨባ አነግስሃለሁ በጭብጨባ አነግስሃለሁ በእልልታ ጌታዬ ነህና ይገባሃል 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 አሸንፈሃል ይገባሃል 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 አሸንፈሃል እልልታ ከሙዚቃው ጋር ይዘመ በሽብሸባ አከብርሃለሁ በሽብሸባ አከብርሃለሁ በሽብሸባ ጌታዬ ነህና አነግስሃለሁ በጭብጨባ አነግስሃለሁ አነግስሃለሁ በእልልታ አከብርሃለሁ በጩወቴ አከብርሃለሁ በእልልታዬ አከብርሃለሁ ይገባሃል የሚል ሰው እና መሰግን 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 እና መሰግን
አመሰግን አቤት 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 Miss
የተባሉ ብዙ ቢኖርም እውነተኛ አምላክ የሆነ ያንተ አምላክ የኔ አምላክ እውነተኛ ምስጋና ውዳሴ ይገባዋል። ጌታነን የሚሉ ብዙ ቢኖርም እውነተኛ ጌታ የሆነ ያንተ ጌታ የኔ ጌታ አድናለሁ የሚሉ የማያድኑ ብዙ ቢኖርም እውነተኛ መድኃኒት እውነተኛ ዳኝ እውነተኛ ፈዋሽ እውነተኛ ነጻ አውጪ ያንተና የኔ ጌታ ክብር ይገባዋል፣ ምስጋና ይገባዋል። ሃሌሉያ ይገባዋል የሚል ሰው አለ? ሃሌሉያ ሃሌሉያ። መጽሐፍ ሲናገር ጌቶች የተባሉ ብዙ ቢኖሩም ለኛ ግን አንድ ጌታ አለ ይላል። ሃሌሉያ ሃሌሉያ። ብቸኛ ጌታ እንደሆነ ታውጃላችሁ፣ ሳታፍሩ ሳትፈሩ። ብቸኛ አምላክ እንደሆነ ታውጃላችሁ። ሃሌሉያ ሃሌሉያ። ሌላ ጓደኛ የለውም፣ አምሳያ የለውም፣ ተወዳዳሪ የለውም፣ ተቀናቃኝ የለውም፣ ተመሳሳይ የለውም። ብቸኛ የዘላለም አምላክ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ብቻ ነው። እሱን እናውጃለን። ሃሌሉያ። አንደበት ያለው አለ? እስትንፋስ ያለው አለ ወይ ማወጅ የሚችል? ሃሌሉያ ሃሌሉያ። ስሙ ይባረክ። ሃሌሉያ ሃሌሉያ። እኔና እናንተ የተጠራነው ለአምላክነቱ ምስክር ልንሆን ነው። ጌታ ስሙ ይባረክ። ሃሌሉያ። ሃሌሉያ። እግዚአብሔር ከነገድ ከቋንቋ ከዘር በልጁ በኢየሱስ ክርስቶስ ክቡር ደም የዋጀን ከነገድ ከቋንቋ ከዘር ሁሉ በላይ እርሱ አምላክና ጌታ እንደሆነ ልናውጅ ነው። ጌታ ስሙ ይባረክ። ሃሌሉያ። በቋንቋ ሳንፈርጀው፣ በዘር ሳንፈርጀው፣ በመልክ ሳንፈርጀው የሁሉም ነገስታት ሁሉ ገዢ እንደሆነ የሃያላን ሁሉ ሃያል እንደሆነ ልናውጅ ከዘር ተጠርተናል፣ ከቋንቋ ተጠርተናል። ሃሌሉያ። በመጠራቱ ደስ ያለው ሰው አለ ወይ ዛሬ? ሃሌሉያ ሃሌሉያ። አመስግኑት በምትችሉት፣ አመስግኑት በምትችሉት። ሃሌሉያ። ስምህ ይባረክ ፋዘር፣ እናመሰግንሃለን። ሃሌሉያ ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። ምስጋና፣ ክብር፣ ታላቅነትና ኃይል ያንተ ነው። የሚገባህን ክብር በጌታ በኢየሱስ ስም ላንተ እንሰጣለን። መንፈስ ቅዱስ ይህን ምሽት ተረከብ። በመካከላችን በኃይልና በስልጣን ተንቀሳቀስ በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ተባረኩ ተባረኩ። ተቀመጡ። ጌታ ስሙ ይባረክ። ስለነበረን አምልኮ ጊዜ ጌታ እናመሰግናለን። እንደዚሁም ደግሞ ወንድማችን ጌታ ይክበር። በአንዶቹ እግዚአብሔር ይባርካችሁ። ጌታ ስሙ የተባረከ ይሁን። እግዚአብሔር መልካም ነው። ሃሌሉያ። ዛሬም ይመለካል አይደለም? ጌታ ስሙ ይባረክ።
እግዚአብሔር ሁሉ የሚመለከው በመርጦቹ ነው። በመረጣቸው ለራሱ በለያቸው በእነሱ እሱ ደግሞ ስሙ ተለይቶ ይመለካል። ስሙ ይቀደሳል። ጌታ ስሙ ይባረክ። ሃሌሉያ። ወደ እግዚአብሔር ቃል እንሄድና ከዛ ወደ ጸሎት ሄደን በጊዜ እንድትሄዱ እናደርጋለን። መንገድ እንዳትቸገሩ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ወደ ቃሉ ሄዳለሁ። ጌታ ስሙ ይባረክ። ሃሌሉያ። ርሴ ኑ በረከትን ብሉ የሚል ነው። አሜን። ታይምስከን እሰይ። አሜን። ኑ በረከትን ብሉ። አሜን። ሃሌሉያ። ጎናችሁ ያለውን ሰው እግዚአብሔር ይጠራሃል በሉት። ና በረከት ብላ ብሎ ይጠራሃል ማለት። ሃሌሉያ። እግዚአብሔር አምላክ ወደ አብርሃም መጣና ጠራው። ሲጠራው ግን ወደ በረከት ነው የጠራው። አሜን። ጌታ ስሙ ይባረክ። ዛሬ በዚህ ጉዳይ አጭር ቃል እንካፈላለን። ርሴ ኑ በረከትን ብሉ የሚልና ጌታ ስሙ ይባረክ። የወሰድኩትም ከእግዚአብሔር ቃል ነው። ትንቢተ ኢሳይያስ ምዕራፍ 55 ላይ ክብር ለስሙ ይሁን። እግዚአብሔር መልካም አምላክ ነው። ስንቶቻችሁ መልካምነቱን ታቃላችሁ ታምናላችሁ? ጌታ ስሙ ይባረክ። እሱ የመልካምነት ጥግ ነው። ጌታ ስሙ የተባረከ ይሁን። መልካም የሚባል ነገር መታወቁ ከሆነ የመልካም ሁሉ መጨረሻ አምላካችን እግዚአብሔር ነው። ስለዚህ አሁንም ጎናችሁ ያለውን አንድ ሁለት ሰው እግዚአብሔር መልካም አምላክ ነው በሉት። መልካምነቱ በፍጹም አይለወጥም። ሃሌሉያ። ክብር ለስሙ ይሁን። ደስ ይላችኋል በመልካምነቱ? ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 1 እስከ 3 አነብና ያውኛን እግዚአብሔር አምላክ ሁላችን የጠራን ለማንነቱ በተግባር ምስክር እንድንሆን ቀምሰን እንድንመሰክር አይተን ዳሰን እንድንመሰክር ነው። የሆነውን ያየነውን የቀመስነውን እግዚአብሔር ደግሞ ሊያቀምሰን የሚፈልገው መልካምነቱን ነው። ለዚህ ነው መጽሐፍ ቅዱስ ሲናገር እርሱ ቸር እንደሆነ ቀምሳችሁ እንደሆነ የሚለው። ስለዚህ የሚቀመሰው ቸርነቱ ነው። ጌታ ስሙ ይባረክ። ሃሌሉያ። ጸሎቴ ቸርነቱን ቀምሳችሁ እጃችሁን ባፋችሁ ላይ እንድትጭኑ ነው። አሜን። ሁል ጊዜ እኔ ጸሎት እንደሱ ነው። እኔ አምላኬ እግዚአብሔር በጣም ስላስደመመኝ እኔ ምጸልየው ጌታ ሆይ እንደው በቃ የልቦናቸውን አይና ብራና ይደመሙ ብዬ ነው። እንደ አምላካችን አይነት ብርቅ የለም ድንቅ የለም። ጌታ ስሙ ይባረክ። ሁልጊዜ ምን ያስቀናኛል መሰላችሁ? የሚዘምሩ ሰዎች ያስቀኑኛል። ደግሞ ብሰብከው ደስ ይለኛል እንደነሱ። ግን ከሁሉ በላይ እግዚአብሔር አምላክን ለሰዎች ልብ ማብራት የሚችለው መንፈስ ቅዱስ ብቻ ነው። ቋንቋ አይገልጠውም። ሰዎች በፈለገ አይነት ቋንቋ ግጥም ቢገጥሙ፣ መዝሙር ቢዘምሩ፣ ስብከት ቢሰብኩ መንፈስ ቅዱስ ለሰዎች ልብ እግዚአብሔርን የሚገልጠውን ያህል መግለጥ የሚችል የለም። ሰው ዛሬ ምሽት እግዚአብሔር አምላክ በመንፈሱ መልካምነቱን ይግለጥላችሁ። በአንድ ቃል ሺህ ነገር ይገለጥላችኋል። ያን ጊዜ በአንድ አረፍተ ነገር መጽሐፉ ሁሉ ይበራላችኋል። ጌታ ስሙ ይባረክ። እንደ እግዚአብሔር እና ይሄ ነው የሚያስቀናኝ። ምን መሰላችሁ አማኞች፣ ሁልጊዜ ሳስበው ጌታን የምማጸነው ነገር በሰማይ ጨለማ የለም። መብራታችሁ ብርቅ አይደለም። በሰማይ ጭንቀት የለም። ሰላማችሁ ብርቅ አይደለም። በሰማይ
ግራ መጋባት የለም። ረፍታችሁ ብርቅ አይደለም። እዛ ያለው ሁሉ ያረፈ፣ እዛ ያለው ሁሉ ይበራለት፣ እዛ ያለው ሁሉ በብርሃን የሚመላለስ በደስታ የሚኖር ነው። ብርቁ እዚህ ምድር ላይ ነው። እዚህ ምድር ላይ የርሱ ብርሃን ብርቅ ነው። የሱ ረፍት ብርቅ ነው። የሱ ሰላም ብርቅ ነው። የሱ በጎነት በዚህ ክፉ ዓለም ውስጥ አምላካችን በጎነቱን ስታዩ ብርቅ ነው በጣም። በዚህ ጨለማ ዓለም ውስጥ በልባችን የበራውን ብርሃን ስታዩ ድንቅ ነው በጣም። እዛ ሄደን ብናወራው ሁሉም የሚኖርበት ነው። ብታወሩት የሚደምቀው እዚህ ምድር ነው። ብታወሩት የሚደንቀው እዚህ ምድር ነው። ብዘምሩት የሚደንቀው እዚህ ምድር ነው። እናሱ ሁሌ ጌታ ሆይ ይላለው። በቃ እዚህ ካላወራ ነው የት እናወራዋለን? አልተደነቃችሁም? በእግዚአብሔር በአምላካችሁ አያስደነቃችሁም? አያስገርማችሁም? አያስደመማችሁም ማንነቱ? ምክንያቱም እኛ የምናምነው ፐርሰን ነው። አሁን እኛ ሪሊጅን እኮ አይደለም። ምኑ ነው የሚያስደንቅ? ይህ ነው። ፕሮቴስታንት ከሆነ በጣም የሚያስጠላ ነው። ቅር አላችሁ? በጣም ያስጠላል። አምላክ ግን ውብ ነው። ጌታ ስሙ ይሁን። ምናመልከው አምላክ ድንቅ አምላክ ነው። ፕሮቴስታንትን አይታችሁ ከሆነ ዝም ያላችሁት እውነታችሁን ነው። እግዚአብሔርን አይታችሁ ከሆነ መደነቃችሁ አይቀርም፣ መገረማችሁ አይቀርም፣ ቃላት ማጠሩ አይቀርም ለመናገር። ስለዚህ የእኔ ልብ መቃተት የእናንተም ነው ማለት ነው። መቼ ነው የምትናገሩት ስለሱ? እዚህ ምድር ካልተናገራችሁት ሰማይ ምንም የምትነግሩት ሰው የለም። ለማን ትነግሩት አላችሁ? ንገሩኝ እስኪ፣ ለማን ነው የምትነግሩት ሰማይ? እዚህ አሁን ያለው አገር ሁሉ ያለው እዚህ ምድር ላይ ያለው ሰው ሁሉ በእጁም ልብሱም ምኑም አልማዝ በአልማዝ ቢሆን አልማዝ ውድ ይሆናል? ለማን አልማዝ አገኘው ብላችሁ ትገረማላችሁ፣ ትነግሩታላችሁ። አልማዝ ውድ የሚሆነው አልማዝ በሌለበት ስፍራ ነው። የክርስቶስ ውድነት አሁን ነው። ብርቅ የሆነ ነገር እናንተ ውስጥ አለ። ውድ የሆነ ነገር እናንተ ውስጥ አለ። የትም የሌለ ነገር እናንተ ውስጥ አለ። በጨለማ ውስጥ እንደሚበራ ብርሃን ውድ የሆነ ነገር ያለው አሁን ነው። አሁን እዚህ ዓለም ላይ ነው። አሁን ነው አስደናቂ ነገር እናንተ ውስጥ ያለው። አሁን ነው አስገራሚ ነገር እናንተ ውስጥ ያለው። ነው የለም? ምን ነው አለ ወይ አስደናቂ ነገር? ጌታን የተቀበላችሁ ከሆነ አለ። ክርስቶስ በእናንተ ውስጥ ነው። ካልሆነ ነው እንግዲህ አሁን ማወራው ነገር ምንድን ነው የሚለው የሚያሰኛችሁ? ሃሌሉያ። ባለፈው ጊዜ እግዚአብሔር ወዳጆች ሁኑ ቢ ላቨርስ ኦፍ ጋድ የሚል አንድ ስብከት ሰብኬ ነበር፣ ካስታወሳችሁት የነበራችሁ ሰዎች። እንደዛ ሁኑ፣ ህይወታችሁ በደስታ ይለቀለቃል። ጌታ ስሙ የተባረከ ይሆን። ኑ በረከትን ብሉ። እናንተ የተጠማችሁ ሁሉ ወደ ውሃ ኑ፣ ገንዘብም የሌላችሁ ኑና ግዙ ብሉም፣ ያለ ገንዘብ ያለ ዋጋ የወይን ጠጅ እና ወተት ግዙ። ገንዘብን እንጀራ ላይደለ የድካማችሁን ዋጋ ለማያጠግብ ነገር ለምን ትመዝናላችሁ? አድምጡኝ፣ በረከትንም ብሉ፣ ሰውነታችሁን በጮማ ደስ ይበለው። ጆሯችሁን አዘንብሉ፣ ወደ እኔም ቅረቡ፣ ስሙ፣ ሰውነታችሁን በሕይወት ትኖራለች። የታመነችቱን የዳዊትን ምሕረት የዘላለምን ቃል ኪዳን ከእናንተ ጋር አደርጋለሁ። ጌታ ስሙ የተባረከ ይሁን። የእግዚአብሔርን ቃል ከዘፍጥረት እስከ ራእይ ስንመለከት ሰው የተፈጠረው ለበረከት እንደሆነ እንገነዘባለን፣ እናስተውላለን። አሁንም በክርስቶስ ኢየሱስ በአዲስ ኪዳን የወንጌል ጥሪ ወደ ሰዎች የመጣው ለበረከት እንደሆነ በእግዚአብሔር ቃል ውስጥ እናገኛለን። ሰዎችንም እግዚአብሔር ንስሐ ግቡ ተመለሱ ሲላቸው ሊባርካቸው እንደሆነ ከእግዚአብሔር ቃል እንረዳለን። በሐዋርያት ሥራ ምዕራፍ 3 ቁጥር 26 ከክፋታችሁ እየመለሰ
ይባርካችሁ ዘንድ እርሱን ላከላችሁ ይላል። ኢየሱስ ክርስቶስም ወደዚህ ምድር የመጣው ከቅድስት ድንግል ማርያም የተወለደው 33 ዓመት ተኩል በምድር ሰው ሆኖ በሰው ማንነት ተወስኖ የተመላለሰው የሰው ልጅ ወደ በረከት ለማምጣት እንደሆነ መጽሐፍ ቅዱስ ላይ እንረዳለን። በረከት ለሰው ልጅ እግዚአብሔር ያዘጋጀው መልካም ስጦታ ነው። ጌታ ስሙ ይባረክ። ሃሌሉያ። በረከት ምንድነው? በዚህ ቤተክርስቲያን ስለ በረከት ብዙ አስተምረናል፣ ግን ዛሬ እሱን ለማስተማር አይደለም። ለለቱ ግን የግድ መናገር ስላለብኝ እግዚአብሔር ይያለን ያለው ኑና በረከትን ብሉ ነው። ብዙ ሰዎች የእግዚአብሔር ጥሪ ሲመጡ የሆነ ዲዩቲ ሊሰጣቸው፣ የሆነ ስራ ሊሰጣቸው፣ የሆነ ሸክም ሊጭንባቸው፣ የሆነ ህግና ስርዓት ሊያስተምራቸውና በህግና በስርዓት ሊጠምዳቸው የሚፈልግ እንደሆነ አድርገው ይገነዘባሉ። ነገር ግን በእግዚአብሔር ቃል ውስጥ ስንመለከት የእግዚአብሔር ጥሪ ለሰዎች ኑና በረከትን ብሉ የሚል ነው። በረከት ምንድን ነው ግን? በረከት የእግዚአብሔርን ስልጣንና ኃይል በመጠቀም ወይም የእግዚአብሔር ስልጣንና ኃይል ተጨምሮበት የሚመጣ መልካም ነገር ነው። በእግዚአብሔር ስልጣን እና በእግዚአብሔር ኃይል ምክንያት ወደ ሰው ልጅ የሚመጣ በጎ ነገር ነው። መባረክ በእግዚአብሔር ስልጣንና ይሁንታ መልካም ህይወትንና መልካም ኑሮን መኖር መቻል ነው። በእግዚአብሔር ስልጣንና በእግዚአብሔር ይሁንታ። በረከት ሁለት ነገሮችን በውስጡ ይዟል። የአምላክን ይሁንታና የአምላክን ስልጣን ይዟል። አንድ ሰው የተባረከ ህይወት ሲኖረው በዛ ህይወት ውስጥ አምላኩ እግዚአብሔር እንዲኖረው የፈቀደለት አለ። በስልጣን ያዘዘለት ነገር አለ። በኃይሉ ደግሞ የሚያቀርብለት ነገር አለ። የእግዚአብሔር ኃይልና የእግዚአብሔር ስልጣን የበረከት ምንጭ ነው። አንድ ሰው በበረከት ነው የሚመላለሰው ስንል የእግዚአብሔር ስልጣንና የእግዚአብሔር ኃይል ለዛ ሰው በጎነት ይሰራሉ ማለት ነው። ግን ለአንድ ጊዜ ብቻ ሳይሆን እንደምንመለከተው ለፈውስ ወይም ነፃ ለማውጣት ወይም የተዘጋ በር ለመክፈት ሳይሆን ያን ሰው በቀጣይነትና በዘላቂነት በበጎነትና በቸርነት እንዲመላለስ የሚረዳው ከአምላክ ዘንድ የተፈቀደለት ኃይል፣ ከአምላክ ዘንድ ደግሞ የተፈቀደለት ስልጣን አለ ማለት ነው። ስለዚህ በረከት የማይታይ የእግዚአብሔር ስልጣንና ኃይል በአንድ ሰው ህይወት ውስጥ ለመልካምነቱ ሲሰራ ማለት ነው። የእግዚአብሔር የበረከት ኃይል በህይወታችሁ ይስራ በጌታ በኢየሱስ ስም። እውነተኛ በረከት ህይወትን ይሰጣል። እውነተኛ በረከት ለነፍስ እረፍትን ያመጣል። እውነተኛ በረከት ለህይወት እርካታን ይዞ ይመጣል። አንድ ተመሳሳይ ነገር ሁለት ሰዎች ቢጠቀሙ የተባረከ ሰው የሚለማመደው ልምምድና ያልተባረከ ሰው የሚለማመደው ልምምድ የተለያየ ነው። ለምሳሌ አንድ የተባረከ ሰው ሚስት ያገባል፣ አንድ ያልተባረከ ሰው ሚስት ያገባል። ሁለቱም ሚስቶች አሏቸው፣ ሁለቱም ባለ ትዳሮች ናቸው። ግን የተባረከው ሰው ትዳሩን የሚያጣጥምበት ወይም ከትዳሩ ውስጥ የሚያገኘው ጣዕምና ያልተባረከ ሰው የሚያገኘው ጣዕም የተለያየ ነው። ሁለት ሰዎች እኩል 40 ዓመት የመኖር እድል ቢሰጣቸው የተባረከ ሰው 40 ዓመቱን የሚኖርበት አኗኗርና ያልተባረከ ሰው 40 ዓመቱን የሚኖርበት አኗኗር የተለያየ ነው። ሁለት ሰዎች እኩል አገልግሎት ቢሰጣቸው እኩል መድረክ ቢሰጣቸው የተባረከው ሰው አገልግሎትና ያልተባረከው ሰው አገልግሎት የተለያየ ነው። ሁለቱ ሰዎች አንድ አይነት ውሃ በአንድ አይነት ብርጭቆ እኩል መጠን ያለው ቢጠጡ የተባረከ ሰው ከዛ ውሃ የሚያገኘው እርካታና ያልተባረከ ሰው የሚያገኘው እርካታ የተለያየ ነው። ምክንያቱም በተባረከ ሰው ህይወት ውስጥ ስውር የታዘዘ ስልጣንና ኃይል አለው። ለዛ ሰው እርካታን፣ ደስታን፣ ሰላምን፣ ስኬትን ይዞለት የሚመጣ በሚያደርገውና በሚያገኘው ነገር ውስጥ
የሚንቀሳቀስ ስውር የሆነ የርካታ ምንጭ የደስታ ምንጭ የረፍት ምንጭ የሆነ ኃይል አለ። ለዚህ ነው በረከቱን ባንተ ላይ በጎተራህ ላይ ያዛል የሚለው። ሁለት ሰዎች አንድ አይነት ጎተራ ቢኖራቸው አንደኛው በረከት የታዘዘበት ሌላኛው ደግሞ በረከት ያልታዘዘበት ከሆነ ሁለቱ አንድ አይነት ጎተራዎች ቢሆኑም የሚለማመዳቸው የሚጠቀምባቸው ሰው ላይ የሚያመጡት ውጤት ግን የተለያየ ነው። ብዙ ሰዎች ጋብቻን ይፈልጋሉ በረከትን የበረከትን ኃይል አያውቁም። መጋባት ብቻ መፍትሄ ይመስላቸዋል። ስራ ሄዶ መቀጠር ብቻ መፍትሄ ይመስላቸዋል። ብዙ ሰዎች የማያውቁት ነገር አለ። ቢያውቁት ኑሮ ከስራው ይልቅ በረከትን ይፈልጋሉ። ሚስት ከመፈለጋቸው በፊት በረከትን ይፈልጋሉ። ምክንያቱም ሚስት በረከት አይደለችም፣ ስራ በረከት አይደለም፣ በስራ ውስጥ ነው በረከት ያለው። ለዚህ ነው እግዚአብሔር አምላክ በእጆች ስራ ላይ በረከትን አዛለው የሚለው። እግዚአብሔር ስሙ ይባረክ። የተባረከ ሰው እጅ የገባ ተመሳሳይ ነገር ካልተባረከ ሰው የተለየ ይዞት የሚመጣው ነገር አለ፣ የተለየ ነገር አለ። በነገራችን ላይ በእግዚአብሔር በረከት ስንመላለስ ወይም የተባረከ ህይወት ስንኖር እያንዳንዱ ወደኛ ህይወት የሚመጣና የኛ የሆነ ነገር ሁሉ የእግዚአብሔር በጎነትና ቸርነት መገለጫ ይሆናል። እግዚአብሔር አምላካችን በጎ፣ ቸር፣ መልካም አምላክ ነው። መልካምነቱንና ቸርነቱን ባላችሁና በሚኖራችሁ ነገር ውስጥ የተባረከ ህይወት ስትመላለሱ ይገልጥበታል፣ እንደ መሳሪያ ይጠቀምበታል። ልጆች ስትወልዱ በልጆቻችሁ ውስጥ የእግዚአብሔርን በጎነትና ቸርነት እንድታዩ ያደርጋል። ስታገቡ በጋብቻ በትዳር ጓደኛችሁ ውስጥ የእግዚአብሔር በጎነትና ቸርነት ይገለጥላችኋል። ስታገለግሉ በምታገለግሉት ህዝብ ወይም በአገልግሎታችሁ የእግዚአብሔርን በጎነትና ቸርነት ታያላችሁ። ስትሰሩ በስራችሁ ውስጥ የእግዚአብሔርን በጎነትና ቸርነት ታያላችሁ። ያን የሚያሳያችሁ ነገር በረከት ይባላል። ምን ይባላል? ንገሩኝ እስኪ ሁላችሁም። በረከት ይባላል። ጌታ ስሙ የተባረከ ይሁን። በረከትን መብላት ማለት በእግዚአብሔር ይሁንታና እርዳታ የመጣን ነገር መጠቀም መቻል ማለት ነው። በእግዚአብሔር እርዳታና ይሁንታ። ይሁንታ ማለት ምን ማለት ነው? ስደጋግመው ይሁንለት ብሎ እግዚአብሔር የተናገረው ማለት ነው። ደስታ ይሁንለት፣ ህይወት ይሁንለት፣ ረፍት ይሁንለት፣ ሰላም ይሁንለት፣ ይብዛ፣ ይባዛ፣ ይበርታ፣ ይጠንክር፣ ያሸንፍ፣ ድል ይንሳ ብሎ እግዚአብሔር በአንድ ሰው ህይወት ላይ ይሁን ያለለት ማለት ነው። እግዚአብሔር ብርሃን ይሁን ሲል ብርሃን ሆነለት። ይለይ በሰማይና በምድር መግባሆችና በመሬት መካከል ይለይ ሲል ተለየለት። የእግዚአብሔር የስልጣን ቃል እስካሁን ድረስ ዓለማትን ደግፎ ይዟል። ውሃውና ምድሩ እንዳይደባለቅ ያደረገው የእግዚአብሔር የስልጣን ቃል ነው፣ ይሁን የሚለው ቃል ማለት ነው። በረከት ደግሞ በአንድ ሰው ህይወት ውስጥ እግዚአብሔር ይሁን ያለው ነገር ማለት ነው። እግዚአብሔር ምን ያለው ነገር? ይሁንለት ያለው እና ፐርፔቹዋሊ በቀጣይነት በዛ ሰው ህይወት ውስጥ የሚቀጥል ነገር ማለት ነው። የሚቀጥል ነገር ማለት ነው። እግዚአብሔር አምላክ ሁልጊዜ ጠላቶችህ ወደ አንተ በመጡ ጊዜ በሰባት መንገድ ካንተ ይበተኑ ብሎ ሲናገር ሁልጊዜ የሚመጣ ጠላት ሁሉ በሰባት መንገድ ካንተ ይበተናል ማለት ነው። ለምን? እግዚአብሔር ይሁን ብሎ በህይወትህ ላይ ተናግሯል። የእጆች ስራዎች ሁሉ የተባረኩ ይሁኑ ብሎ እግዚአብሔር ሲናገር ሄደህ የምትነካው ነገር ሁሉ የተባረከ ይሆናል። ያዕቆብ ያጋጠመው ነገር ይሄ ነው። ወደ ላባ ቤት ሲገባ የነካቸው በጎች ሁሉ ይባዙ ነበር፣ ይበዙ ነበረ። ይሁንታ ማግኘት ማለት ነው። እግዚአብሔር አምላክ በእግዚአብሔር አምላክ ዘንድ አንድ ሰው ይሁንታ ማግኘት ማለት ነው። ለመሳካት ለመከናወን ይሁንታ ማግኘት ማለት ነው። እሱ ብቻ ደግሞ ሳይሆን በእግዚአብሔር ኃይል በሚያሳካው ለምሳሌ ብዙ ተባዙ ብሎ እግዚአብሔር ሲባርካቸው የሚያባዛና
የሚያባዛና የሚበዛና የሚያባዛ ኃይል በሰዎችና በእንስሳት ውስጥ ተቀምጧል። ግን አሁን አናየው፣ ጸሎትም አያስፈልገውም። አንድ ጊዜ እግዚአብሔር አምላክ ያስቀመጠው የመባዛት ኃይል አለ። በምን? በበረከት ቃል ነው ያስቀመጠው። ሰዎች እነዚህ ሁለት ነገሮች ካሏቸው የሰማይ አምላክ ፈቃድና ኃይል ስለሆነ በምንም ምክንያት ሊደህዩ አይችሉም፣ ሊጎሰቁሉ አይችሉም፣ ሊሸነፉ አይችሉም፣ ሊበተኑ አይችሉም። የተባረከ ሰው መጥቶ የሚገጥመው ሁሉ ይፈረካከሳል እንጂ እሱ ሊፈረከስ አይችልም። መጥቶ የሚገጥመው ሁሉ ይሰበራል እንጂ እሱ ሊሰበር አይችልም። መጥቶ የሚገጥመው ሁሉ ይወድቃል እንጂ እሱ ሊወድቅ አይችልም። ለምን? በሕይወቱ ላይ የአምላኩ የእግዚአብሔር አይውደቅ የሚል አይሸነፍ የሚል አይረታ የሚል አይደህይ የሚል አይጎሳቆል የሚል በረከት አለበት በሕይወቱ ላይ። የእግዚአብሔር የአምላካችን ጥሪ ደግሞ ምንድን ነው? ኑና ምንን ብሉ ነው? በረከትን ብሉ ማለት የዚህን ይሁንታና የዚህን ኃይል ውጤት ብሉ ማለት ነው። በረከት ሁለት ነው። ሁለት ነው ማለቴ አንደኛው ይሄ ኃይልና ስልጣን ሲሆን ሁልጊዜ በመጽሐፍ ቅዱስ ውስጥ አንድ ቁጥር ነው ያለው። በረከት አባቴ ሆይ አንዲት ብቻ ናት አለ እና መጽሐፍ ቅዱስ ላይ ስታነቡ በነጠላ ቁጥር የሚጠራ በረከት አለ። አንድ ተደርጎ የሚጠራ ማለት ነው። አንድ በረከት አለ። ያም ማለት የእግዚአብሔር ስልጣንና ይሁንታ ነው ማለት ነው። የዚህ ስልጣን እና ይሁንታ ውጤቶች ደግሞ በረከት ተብሎ ተጠርቶ ያውቃሉ። ብዙ አሉ። ድል በረከት ተብሎ ተጠርቷል። ጥበቃ በረከት ተብሎ ተጠርቷል። ገንዘብ በረከት ተብሎ ተጠርቷል። ከብርቶች፣ እነዚህ ሁሉ በረከት፣ ደስታ፣ ሰላም፣ እነዚህ ሁሉ በረከት ተብሎ ተጠርተዋል። ታዲያ እግዚአብሔር አምላክ በእኔ ኃይልና በእኔ ስልጣን ኑና ብሉ፣ ጠጡ፣ ነፍሳችሁ ደስ ይበላት አለ። ጌታ ስሙ የተባረከ ይሁን። ሃሌሉያ። ጎናችሁ ያለውን ሰው እስኪ የእግዚአብሔር ጥሪ ለበረከት ነው በሉት እስኪ። እግዚአብሔር የጠራህ በረከቱን እንድትበላ ነው። ወደ በረከት ማዕድ ተጠርተሃል በሉት። እንዲህ አይነት ንቃት ይኖራችሁ በጌታ በኢየሱስ ስም። እግዚአብሔር የሰው ልጆችን የጠራው ለበረከት ነው። ጌታ ስሙ ይባረክ። አሜን ትላላችሁ ለዚህ ነገር? እግዚአብሔር የሰው ልጆችን የጠራው ለምንድን ነው? ለበረከት ነው። መጽሐፍ ቅዱስ ላይ ያው ካሁን በፊትም አንብበናል በተደጋጋሚ፣ ካስፈለገ ግን አሁንም ቢሆን ማንበብ እንችላለን። አንደኛ ጴጥሮስ ምዕራፍ 3 ቁጥር 9 ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ። እናንተ የዚህ ሰዎች አይደላችሁም። አሁን ወጥቶ በፌስቡኩ በዩቲዩቡ በዚህና አሁን በዚህ ዘመን የጦርነት ዘመን ነው። ሃይማኖት ከሃይማኖት ጋር፣ ብሔር ከብሔር ጋር፣ ፖለቲከኛ ከፖለቲከኛ ጋር የሚሰዳደብበት በዛ ስድድብ ውስጥ ርስትና ቅርስና ርስት ያለ የሚመስልበት ርስትና ውርስ ያለ የሚመስልበት ዘመን ነው። ነገር ግን መጽሐፍ ቅዱስ ግን ሲነግረን እናንተ የተጠራችሁት በረከትን ምን ልትሉ ነው አለ? ልትወርሱ ስለሆነ የስድብ ቃል ካፋችሁ አይውጣ አለ። ጌታ ስሙ ይባረክ። የተጠራሁት በሉ እስኪ እንደገና በረከትን ልወርስ ነው። ኢብን ምን ጸልየው ጉዳይ አይደለም፣ የተጠራንበት ጉዳይ ነው ማለት ነው። የምንኖረው ነው ማለት ነው። በረከት የጸሎት ጉዳይ አይደለም። ምክንያቱም ተጠራን፣ ጌታ የጠራን ለበረከት ነው። ስለዚህ ይሄን ነው የሚነግረን። ስሙ በደንብ። በጣም እኮ የሚገርም ነው። ክፉን በክፉ ፋንታ ወይም ስድብን በስድብ ፋንታ አትመልሱ፣ በዚህ ፋንታ ባርኩ እንጂ በረከትን ልትወርሱ ለዚህ ምን ብላችኋልና ተጠርታችኋልና። እግዚአብሔር ኑ ያላችሁ በረከት ልትበሉ ነው። ኑና በረከቴን ብሉ ነው ያላችሁ። ኑና በረከቴን ጠጡ ነው ያላችሁ። እንዲያውም ያለ ዋጋ ግዙ ነው ያላችሁ። እግዚአብሔር ስሙ የተባረከ ይሁን። ስለዚህ እግዚአብሔር አምላካችን ሰዎች ሁሉ እርሱ ወዳዘጋጀው የበረከት ሕይወት እንዲመጡ ነው ጥሪ እያደረገ ያለው። ጥሪ እያደረገ ያለው እርሱ ወዳዘጋጀላቸው በረከት እንዲመጡ ነው።
የመጀመሪያውና ትልቁ በረከት የዘላለም ህይወት ነው። የሰው ልጅ ሊያገኘው የሚገባ ትልቁ በረከት፣ የበረከቶች ሁሉ ራስ አለቃ የሆነው የዘላለም ህይወት ነው። እግዚአብሔር ሁሉን ሊሰጠን ፈቃደኛ ሆኖ ጥሪ ሲያደርግልን እንዲያውም አለ ጌታ ስሙ የተባረከ ይሁን፣ ከበረከቱ ሁሉ በላይ የሆነ በረከት የኔን ህይወት ሰጥቻቸዋለሁ አለ። የዘላለም ህይወት ማለት ለዘላለም ሳይመቱ መኖር ማለት ሳይሆን የእግዚአብሔር ህይወት ማለት ነው። እግዚአብሔር አምላክ ኑና በረከቴን ብሉ። ጌታ ኢየሱስ ምን አለ? ከዚህ ጉድጓድ የሚጠጣ ሁሉ መልሶ ምን ይላል አለ? ይጠማል። እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም አይጠማም፣ ምክንያቱም በእርሱ ውስጥ የዘላለም ህይወት ውሃ ምንጭ ይሆናል አለ። እኔ አንድ ጊዜ ከሰጠሁት በኋላ የዘላለም ህይወት ውሃ ምንጭ ይሆናል በእሱ ውስጥ። እኔ ከምሰጠው ውሃ የሚጠጣ አለ ያ ውሃ የዘላለም ህይወት ነው። ስለዚህ እኔ ልስጥሽ አላት ለዛች ሴት። መጀመሪያ ሲፈትናት እባክሽ ውሃ ጠጭኝ አላት፣ ከዛ ከሚታየ ውሃ። ከዛ እሷ ብዙ ስታወራ እውነቱን ነገራት። ከዚህ ውሃ የሚጠጣ መልሶ ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ግን ለዘላለም ምን አይልም አለ አይጠማም፣ ምክንያቱም እኔ የምሰጠው ውሃ በእሱ ውስጥ የዘላለም ህይወት ውሃ ነው አለ። ጌታ ስሙ ይባረክ። ኑና ጠጡ ያለን አንዱና ትልቁ በረከት እሱ የሚኖርበትን ህይወት ነው። እርሱ የሚኖርበትን ህይወት ከማግኘት የሚበልጥ ነገር የለም። እግዚአብሔር ስሙ የተባረከ ይሁን። እየሰማችሁ ነው? ከበረከቶች ሁሉ የበላይ የሆነው ቁንጮ እግዚአብሔር አምላክ የሰጠን የራሱን ህይወት ነው። ጥሪው እሱ ነው። አንዱ ሰዎች ገሃነመ እሳት የሚገቡት በውስጣቸው ባለው ህይወት ምክንያት ነው። በውስጣቸው ያለው ህይወት መኖሪያው ገሃነም ስለሆነ፣ አሳ የሚኖረው ባህር ውስጥ ነው። ሰው የሚኖረው መሬት ላይ ነው። እግዚአብሔር የሚኖርበት ሰማይ ላይ ለመኖር የእግዚአብሔር ህይወት ያስፈልጋል። አሁን በሰዎች ውስጥ ያለው ህይወት ግን በእግዚአብሔር ዘንድ በሰማይ መኖር የሚችል ህይወት አይደለም። ስለዚህ እግዚአብሔር ኑና ከእኔ ጋር የምትኖሩበትን ህይወት ልስጣችሁ አለ። እኔ የምተነፍስበትን፣ እኔ የምኖርበትን፣ እኔ ሕያው የሆንኩበትን ያን ህይወት ልስጣችሁና ከእኔ ጋር ኑሩ ብሎ ታላቅ ጥሪ ለሰው ልጆች አደረገ። እናንተ በጌታ የሆናችሁ ቢሆን ይሄ ሊገባችሁ ይገባል። በእናንተ ውስጥ ያለው ሃይማኖት አይደለም፣ የዘላለም ህይወት በረከት በእናንተ ውስጥ አለ። ከእግዚአብሔር ጋር የምትኖሩት ወደፊት መንግሥተ ሰማያት የሚባለው ሁሌ የሚዘመርበት ስፍራ የምትኖሩበት ምክንያት እዛ የሚኖር ህይወት ስለተሰጣችሁ ነው። እሱም የእግዚአብሔር ህይወት ነው። እርሱ የዘላለም ህይወት ነው። እርሱን እግዚአብሔር በልጁ በኢየሱስ ክርስቶስ አማካኝነት ወደ እኛ ላከልን። ከዛ ሲናገር መጽሐፍ ቅዱስ ላይ ልጁ ያለው ህይወት አለው አለ። ኢየሱስ ያለው ሁሉ ያ ህይወት አለው፣ ልጁ የሌለው ግን ህይወት የለውም። ጌታም ሲናገር እኔ የኔ ህይወት እንዲሆንላችሁ መጣሁ አለ። እኔ ያለኝ ህይወት እንዲሆንላችሁ መጣሁ፣ ህይወት እንዲኖራችሁ መጣሁ። እናንተ ህይወት የላችሁም። ጳውሎስ ሲናገር በኃጢአታችሁና በበደላችሁ ምክንያት ህይወት የላችሁም ነበር፣ ሙታን ነበራችሁ አለ። ነገር ግን የእግዚአብሔር በጎነትና ቸርነት በተገለጠ ጊዜ በበደላችንና በኃጢአታችን ምክንያት ሙታን እንኳን ብንሆን ከልጁ ከኢየሱስ ክርስቶስ ጋር ህይወትን ሰጠን። ማለትም ለልጁ የሰጠውን ህይወት ለእኛ አጋራን፣ አካፈለን፣ በረከት አድርጎ ሰጠን። ኑና ይሄን ህይወት ጠጡ አለን። ጌታ ስሙ ይባረክ። ይሄም የዘላለም ህይወት ነው። ስለዚህ ክርስቶስ ያላችሁ ሁሉ በዘላለም ህይወት በረከት ተባርካችኋል። ያን በረከት ምንጭ እየጠጣችሁ ነው ያለው። የበረከት ምንጭ እናንተ ውስጥ አለ። የህይወት ምንጭ እናንተ ውስጥ አለ፣ እናንተ ውስጥ አለ። ሃሌሉያ! የበረከት ምንጭ እናንተ ውስጥ አለ። የህይወት ምንጭ እናንተ ውስጥ አለ። የመባረክ ውጤቱ ምንድን ነው? የመባረክ ውጤቱ የመጀመሪያው ነገር በብሉይ ኪዳን ይሄን ትልቅ በረከት ማግኘት አልቻሉም። ለምን? የኃጢአት ዋጋ ሞት ነው ይላል። ኃጢአት የሚባለውን ዕዳ የሚከፍል ስላልነበረ ሰዎች በዚህ በረከት መባረክ አልቻሉም።
ስለዚህ በከብት ተባረኩ በርሻ ተባረኩ በወይን ተባረኩ በማር ተባረኩ በወተት ተባረኩ በእጃቸው ስራ ተባረኩ እንደዚህ ዘመን ግን በዘላለም ህይወት መባረክ አልቻሉም ነበር ለምን ኃጢአት የኃጢአት ደሞዝ ሞት ስለነበር ያን ደሞዝ የሚከፍልላቸው በእነሱ ስፍራ ሆኖ የኃጢአታቸውን ቅጣትና አዳ የሚወስድላቸው ስላልነበር ይሄ በረከት ወደ ህይወታቸው መምጣት አልቻለም የህይወት በረከት አሁን ግን ዘመኑ ሲደርስ ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወለደ እዳችን በመስቀል ላይ ወሰደ አሜን ስለዚህ እግዚአብሔር አምላክ እኛን ለመባረክ ጻድቅ ሆነ ጌታ ስሙ ይባረክ በብሉይ ኪዳን የነበሩ ቅዱሳን ያልተባረኩበትን በረከት እኔና እናንተ ዛሬ መባረክ ቻለን አሜን ታውቃላችሁ እሱን ያ በረከት የዘላለም ህይወት በረከት ነው አሁን በዚህ ምድር ላይ ያለን በዚህ ጊዜ የእግዚአብሔር ህይወት በእኛ ውስጥ በረከት ሆኖ አለ እግዚአብሔር ምን አለ በስልጣን ቃሉ እና በኃይሉ ልጄን የተቀበለ ሁሉ የዘላለም ህይወት ይኖረው ብሎ ባረከን ጌታ ስሙ ይባረክ እየሰማችሁ ነው ወይ በስሙ ላመኑትና ለተቀበሉት ሁሉ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው እነሱም ከእግዚአብሔር ተወለዱ እንጂ ከደምና ከስጋ ፈቃድ ምን አላሉ አልተወለዱም ስለዚህ እግዚአብሔር አምላክ ልጁን ኢየሱስ ክርስቶስን በመቀበል በዘላለም ህይወት እንድንባረክ የስልጣን ቃል ተናገረ አሜን ስለዚህ ኢየሱስን ስንቀበል የዘላለምን ህይወት በረከት ተቀበለን አሜን በዛ ህይወት ተባረከን ጌታ ስሙ ይባረክ ያ ትልቅ የበረከቶች ራስ ነው የመባረክ ውጤቱ ይሄ ነው ስለዚህ በኢሳይያስ መጽሐፍ ላይ የተነገረው ኑና በረከትን ብሉ በረከትን ጠጡ ተብሎ የተጠራው ጥሪ የመፈጸም የጀመረው አሁን ነው ወገኖቼ አሁን እየተፈጸመ ነው ምን ብሎ ነበር በኢሳይያስ ወደ ውሃ ኑ ብሎ ነበር ግን በዛን ጊዜ ውሃ የለም አሁን ነው ውሃ መፍለቅ የጀመረው ገንዘብ የሌላችሁ ኑና ግዙ ብሉ ያለ ገንዘብ ያን ውሃ ጠጡ ብሎ ነበር ያኔ ያለ ዋጋ የወይን ጠጅ ጠጡ ብሎ ነበር ገንዘብ እንጀራ ላይ አይደለ የድካማችሁን ዋጋ ለማጠግብ ለምን ትመዝናላችሁ አለና አድምጡኝ በረከትን ብሉ ካለ በኋላ ምን ይላል መሰላችሁ ስሙ ሰውነታችሁም በህይወት ትኖራለች ሌላ መጽሐፍ ቅዱስ ትርጉሞችን ብታነቡ ነፍሳችሁ በህይወት ትኖራለች ነው የሚለው ኑና በረከትን ብሉና ነፍሳችሁ በህይወት ትኑር ይላል የእግዚአብሔርን ጥሪ ሰምቶ ወደ እግዚአብሔር የሚመጣ ሰው ይባረካል የበረከቱ የመጀመሪያ ነገር ነፍሱ በህይወት መኖርዋ ነው የመጀመሪያው ነገር ነፍሱ በህይወት ትኖራለች ለነፍሱ ህይወትን እግዚአብሔር ይሰጣታል ጌታ ስሙ ይባረክ አው ነፍሳችሁ በህይወት ትኖራለች ኑና አድምጡኝ ስሙኝ አሁን ብዙ ሰዎች ሲሰበኩ ሊሰብከኝ ነው ይላሉ እኔ ስብከት አልፈልግም ይላሉ ግን እግዚአብሔር እየጠራ ያለው ነፍሳችን በህይወት እንድትኖር ነው የእግዚአብሔርን ቃል የሚሰማ ሰው ነፍሱ በህይወት ትኖራለች ደግሞም ይሄን ህይወት ከተቀበላችሁ በኋላ ነፍሳችሁ ምክንያቱም ጌታ ኢየሱስ ሲናገር ምን አለ እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣው አለ የሰጠን ህይወት አንድ ጊዜ ህይወት ሆኖ ብቻ የሚኖር ሳይሆን የሚበዛ ህይወት ነው ምን ማለት ነው እየፈሰሰ እንደ ወንዝ እየፈሰሰ የሚቀጥል ህይወት ነው ኦቨርፍሎው የሚያደርግ ነው እንዲበዛላችሁ ማለት እንድትረፈርፍላችሁ ማለት ነው ስለዚህ የተሰጠን ህይወት በጊዜ ሂደት እየበዛ የሚሄድ ህይወት ነው ግን እዚህ ኢሳይያስ ላይ ስሙኝ ነው የሚለው ይሄን ህይወት የምትቀበሉትም ይሄ ህይወት የሚበዛላችሁም ጆራችሁን አዘንብላችሁ ስትሰሙኝ ነው ይላል አማኞች ይህ ህይወት በትዳራችሁ በስራችሁ በአገልግሎታችሁ በራስ እኔ በክርስቶስ ያለውን ህይወት ኢንጆይ የማደርግ ክርስቲያን እንደገና ቆሞ ራሱን መፈተሽ አለበት በክርስቶስ ህይወት የማትደሰቱ ከሆነ ጴንጤናታችሁ ምንም ዋጋ ስለሌለው ልክ እዚህ ጋቢ አውልቃችሁ እንደምትጥሉት ጣል አድርጉትና ኢየሱስን ልበሱት እንደገና እየሰማችሁ ነው እኔ እገዳደራቸዋለሁ ሳሌ በክርስቶስ በመሆናችሁ ምክንያት የሚያዘልል ደስታ ከሌላችሁ የለበሳችሁት ሃይማኖት ነው ማለት ነው
ያላችሁት ሃይማኖት ውስጥ ነው ማለት ነው። ምክንያቱም ይሄን ህይወት የሚቀበል ሰው ነፍሱ ልክ በጮማ ስጋ እንደሚጠግብ ነፍሱ በደስታ ትጠግባለች፣ በሰላም ትረካለች። በክርስቶስ ነኝ ብሎ የሚጨነቅ ሰው፣ ግራ የሚጋባ ሰው፣ ተስፋ የሚቆርጥ ሰው፣ ነገ የሚጨልምበት ሰው የለም። እውነት በክርስቶስ ስትሆኑ አይቀጥልም። እሱ ከሆነ እየቀጠለ ከሆነ ዛሬ ለጊዜው የሆነ ተግዳሮት መጥቶባችሁ ጨለማ ሊታያችሁ ይችላል፣ ግን ሊጸና አይችልም። በእናንተ ውስጥ ብርሃን አለ። በእናንተ ውስጥ ያለው የህይወት ብርሃን ጨለማውን ይገፋዋል። ጨለማ ብርሃን በጨለማ ያበራል፣ ጨለማም ምን አላደረገውም ነው የሚለው፣ አላሸነፈውም። ያ ብርሃን ያለው በአንተ ውስጥ ነው ያለው። ኢየሱስን ስትቀበለው ብርሃን ወደ ውስጥ ገብቷል። የህይወት ብርሃን አንተ ውስጥ አለ። ስለዚህ በፍጹም ጨለማው ሊጸና አይችልም። ለጊዜው ሊጨልም ይችላል፣ ሊጸና ግን አይችልም፣ ሊቆም ግን አይችልም። ስለዚህ ቼክ ማድረግ ያለባችሁ በእውነት ነው ወይ እየተመላለሳችሁ ያላችሁት? በብርሃን ነው ወይ እየተመላለሳችሁ ያላችሁት የሚለውን። አይሆንም። የእምነታችን እኮ ትሩፋት ሰላማችን ነው። ገንዘብ አይደለም፣ ቤት አይደለም፣ ንብረት አይደለም፣ ልጅ አይደለም። በክርስቶስ የማመናችን የመጀመሪያው ትሩፋት የዘላለም ህይወት ነው። በልባችን የሚፈልቀው የዘላለም ህይወት ልባችንን የዘላለም ህይወት መፍለቂያ አድርጎታል። በእኔ የሚያምን አለ ጌታ ኢየሱስ፣ መጽሐፍ እንዳለ የህይወት ውሃ ወንዝ ከሆዱ ይፈልቃል። እኛ በክርስቶስ የምናምን ከሆዳችን የሚፈልቅ የህይወት ውሃ ወንዝ አለ። ኑና ጠጡት የተባል ነው። ስንጠጣው በውስጣችን የዘላለም ህይወት ውሃ ወንዝ ሆኖ ፈልቋል። በአንተ ውስጥ ያለ፣ በእኔ ውስጥ ያለ ክርስቶስን በማመናችን የተደረገልን ዋና ነገር የዘላለም ህይወት ውሃ ወንዝ ከልባችን እንዲፈልቅ ሆኗል። በውጭ ደስ የሚያሰኝ ነገር ሳይኖር በውስጣችን ግን ይፍለቀለቃል። በውጫችን እሳት ቢነድ በውስጣችን ግን የህይወት ውሃ ወንዝ ጅረት ይፈሳል። ጌታ ስሙ ይባረክ። በውጫችን ብዙ የሞት ሽታ ቢኖር በውስጣችን ግን የማያቋርጥ ህይወት ይፈልቃል። ይሄን ነው ኑና ጠጡ ያለን። ኑ የዘላለምን የህይወት ውሃ ወንዝ ጠጡ፣ ኑ የዘላለምን የህይወት ውሃ ምግብ ብሉ አለ ጌታ ኢየሱስ። ይህን ሲናገር ምን አለ? ኑና ስጋዬን ብሉ፣ ኑና ደሜን ጠጡ አለ። በህይወት ትኖራላችሁ። ይህ ትልቅ በረከት ነው። ኑ ስጋዬን ብሉ፣ ደሜን ምን በሉ አለ? ጠጡ። ለሰው ልጅ ከዚህ የሚበልጥ ስጦታ የለውም። አምላካችን እግዚአብሔር ኑ ብሉ፣ ኑ ጠጡ ብሎ ደሙን የራሱን ደም የራሱን ስጋ ቆርሶ ከመስጠት የበለጠ በረከት የለም። ከዚህ የበለጠ በረከት የለም። ባርኮም ቆርሶ ሰጣቸው ይላል መጽሐፍ ቅዱስ። እንካችሁ ይህ ስጋዬ ነው ብሉ፣ እንካችሁ ይህ ደሜ ነው ጠጡ። ኑ ደሜን ጠጡ፣ ኑ ስጋዬን ብሉ። ምክንያቱም ደሜ እውነተኛ መጠጥ ነው፣ ስጋዬ እውነተኛ መብል ነው። ስለዚህ ኑና ብሉኝ፣ ኑና ጠጡኝ ብሎ የሰጠን ትልቁ በረከት ወንድሞቼና እህቶቼ ራሱ ነው። ራሱን ነው የሰጠን። ኑ ብሉኝ ብሎናል፣ ኑ ጠጡኝ ብሎናል። ጋብዞናል፣ ወደ ራሱ ጋብዞናል። ብዙ ምንበላቸው ምግቦች አሉ። ቤተ መንግስት ገብታችሁ ብሉ። በዓለም ላይ አለ የተባለ ታላቅ ሬስቶራንት ገብታችሁ ብሉ። ሁሉም በእናንተ ውስጥ የሚኖር መብልና መጠጥ አይደለም። ኢየሱስ ግን ሲናገር ስጋዬ እውነተኛ መብል ነው አለ። እውነተኛ ማለት ዘላለማዊ ማለት ነው። ደሜ እውነተኛ መጠጥ ነው። የሰው ልጆች እውነተኛ ምግብ እኔ ነኝ፣ እውነተኛ መጠጥ እኔ ነኝ አለ። ክብር ለጌታ ይሁን። ስለዚህ እውነተኛ ምግብ ላልሆነ፣ እውነተኛ መጠጥ ላልሆነ ለምን ስደክሙ ትኖራላችሁ አለ ኢሳያስ። ኑና እውነተኛውን መጠጥ ጠጡ አለ። እውነተኛውን ምግብ ብሉ፣ በህይወት ትኖራላችሁ አለ። ሌላው በህይወት አያኖርም። እየበላን እንሞታለን። ሌላው ላይ እየበላን እንሞታለን። የክርስቶስ ስጋና ደም ግን
እንበላለን ለዘላለም እንኖራለን ምክንያቱም በሱ ውስጥ የዘላለም ህይወት አለ ትልቁ በረከት እሱ ነው ምንድነው በህይወቴ የለም የምትሉት እግዚአብሔር እኮ ራሱን ሰጠን ሰው ሆነ አምላክ ሰው ሆነና ብሉኝ አለ እኔ ምግብ ልሆናችሁ እኔ መጠጥ ልሆናችሁ እነተኛ ምግብ እነተኛ መጠጥ ልሆናችሁ የሚበላኝ አለ ስሙ በደም ዮሐንስ ወንጌል ምዕራፍ 6 የሚበላኝ እኔ ከአባቴ የተነሳ ሕያው እንደሆን የሚበላኝ ደግሞ ከኔ የተነሳ ሕያው ይሆናል አለ የሚበላኝ እኔ በረከት ሆኜ መጥቻለሁ የሚበላኝ እኔ ሕያው ሆኜ የምኖረው በአባቴ ሕይወት ነው ከአባቴ የተነሳ ነው ሕያው ሆኜ የምኖረው የሚበላኝ ደግሞ ከኔ የተነሳ መኖር ይጀምራል ምድር ምንም ይሁን ከሱ የተነሳ እንኖራለን የመጀመሪያው በረከት እሱ ነው በዚህ የተባረካችሁ በዚህ ልትረኩ ያስፈልጋል አይናችሁን ሰይጣን ወደ ተለያየ ነገር እንዲከፍተው መፍቀድ የለባችሁም በዚህ ልትደሰቱ ይገባል ዓለም የማያቀው ዓለም ያልቀመሰው ዓለም ያልበላው ያልጠጣው ምግብና መጠጥ እናንተ ውስጥ አለ የዘላለም ህይወትን የሚሰጥ አውቃችሁታል የጌታን ራት እየዳችሁ ስትካፈሉ ገብቷችኋል በጌታ ስትሆኑ ገብቷችኋል እሱ እኮ ያለን ያለው ብሉኝና ጠጡኝና እኔ የሰውነታችሁ ክፍል ልሁን የማንነታችሁ ክፍል ልሁን ከኔ የተነሳ ሕያዋን ሁኑ በኔ ኑሩ እያለን ነው ከዚህ የሚበልጥ ምን አለ በዚህ ምድር ላይ የምንኖረው ከዚህ ምድር በበላ ነውና በጠጣ ነው ግን ሞትን መቋቋም በማይችል ይሄ ሰውነት ከበላውት ከጠጣውት የተገነባ ነው ኢየሱስ ልክ እንደዚሁ ብሉኝ ጠጡኝና እኔን ራሴን በእናንተ ውስጥ ልገንባ እያለን ነው ከዚህ የተነሳ ነው እርሱን በመምሰል ምናድገው እሱን እየበላን እሱን እየጠጣን ከክብር ወደ ክብር እየተለወጥን እርሱን ወደ መምሰል እናድጋለን እርሱ በእኛ ውስጥ የሚኖር የዘላለም ህይወት ውሃ ወንዝ ነው ጌታ ስሙ ይባረክ አማኞች በክርስቶስ መደሰት አለባችሁ በዚህ ጨለማ ዓለም ውስጥ የማይጠፋ ብርሃን በእናንተ ውስጥ አለ በዚህ እርካታ በሌለው ዓለም ውስጥ ሁልጊዜ የሚፈልቅ የደስታ ምንጭ እናንተ ልብ ውስጥ አለ ከዚህ የመድኃኒት ምንጭ መቅዳት መጀመር አለባችሁ ከመድኃኒት ምንጮች በደስታ ትቀዳላችሁ ተብሎ ተጽፏል መቅዳት አለባችሁ መቅዳት አለባችሁ ደስታን ከሆነ ቦታ ሰላምን የሆነ ቦታ ረፍትን የሆነ ስፍራ አትፈልጉት እግዚአብሔር በእናንተ ውስጥ የሚፈልቅ ወንዝ አድርጎ አስቀምጦታል እናንተ ውስጥ ነው ያለው ጌታ ስሙ ይባረክ ክርስቶስ ውስጣችሁ ያልገባ ሰዎች ካላችሁ ልባችሁን ክፈቱለት ይግባና ይሄን የዘላለም ህይወት ዋወንዝ አንዳንዴ ወንዶች ላይ አንዳንዴ ሴቶች ላይ አንዳንዴ ስራ ላይ አንዳንዴ የሆነ ቦታ ላይ የምትፈልጉት ነገር አድራሻው በትክክል ያለው ኢየሱስ ክርስቶስ ጋር ነው ሰዎች ሁሉ መልካም ነገር ይፈልጋሉ ያላወቁት የመልካም ነገርን አድራሻ ነው የመልካም ነገር አድራሻ ነግራቸዋለሁ ኢየሱስ ክርስቶስ ነው ብዙ ሰዎች ማንም ሰው ረፍት ይፈልጋል ደስታ ይፈልጋል ሰላም ይፈልጋል መጽናናት ይፈልጋል ብርታት ይፈልጋል የማያቋርጥ ሰላም የሚትረፈረፍ ሰላም በሆዱ እንዲፈስ ይፈልጋል ስለዚህ መጠጥ ቤት ይሄዳል ስለዚህ ዝሙት ቤት ይሄዳል ስለዚህ ጫት ቤት ይሄዳል ስለዚህ የሆነ ቦታ ይሄዳል የሆነ ስፍራ የሆነ አገር የሆነ መዝናኛ የሆነ ቦታ ይሄዳል አድራሻውን ነው ያላወቀው ፍላጎቱ ትክክል ነው አድራሻውን የሚያገኝበትን ስፍራ አላወቀም እኔና እናንተ ግን አውቀናል የሰላም አድራሻ ኢየሱስ ክርስቶስ ነው የረፍት አድራሻ ኢየሱስ ክርስቶስ ነው የክብር አድራሻ ኢየሱስ ክርስቶስ ነው እንዲያውም የዘላለም አንዴ ታርፋላችሁ ለዘላለም አንዴ ትረካላችሁ ለዘላለም አንዴ ትሾማላችሁ ለዘላለም አድራሻው ነው ሰው ያላወቀው ጥያቄው እውነት ነው ርካታ ሰላም ረፍት ደስታ የማይፈልግ ሰው የለም እነዚህ ግን የት ነው ያሉት ኑና ብሉ ብሏል እግዚአብሔር
ቴብል አዘጋጅቼላችኋል፣ ገበታ አዘጋጅቼላችኋል፣ ደሜን አፍስሼ ስጋዬን ቆርሼ አዘጋጅቼላችኋለሁ። ኑና ብሉ፣ ነፍሳችሁ በጾማ ደስ ይበላት። የነፍሳችን ጾማ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። የነፍሳችን ወይን ጠጅ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አቤት የተጠራንበት ጥሪ ስሙ ይባረክ፣ ስሙ ይባረክ። ኢየሱስ ብለን ስንጠራው ያ የዘላለም ወይን ጠጅ በልባችን ይፈሳል። ኢየሱስ ብለን ስንጠራው ያ ምግብ የዘላለም እንጀራ በውስጣችን ይንቀሳቀሳል። ደስታ ሆኖ፣ ሰላም ሆኖ፣ ረፍት ሆኖ፣ ድፍረት ሆኖ፣ ኃይል ሆኖ፣ ጉልበት ሆኖ፣ መጽናናት ሆኖ ኢየሱስ ክርስቶስ እንጀራችን ነው። ኢየሱስ ክርስቶስ ወይናችን ነው። ወይን ጠጅን አንስቶ እንጋችሁ ጠጡ፣ ይሄ ደሜ ነው አለ። እርካታ እዚህ ውስጥ አለ፣ ሰላም እዚህ ውስጥ አለ፣ የዘላለም ህይወት እዚህ ውስጥ አለ። ይህ ስለ እናንተ የተቆረሰ ስጋዬ ነው፣ ለእናንተ ተቆርሷል እንድትበሉት እና በህይወት እንድትኖሩ። እንካችሁ ስጋዬን ብሉ አለን። ኑ ስጋዬን ብሉ፣ ኑ ደሜን ጠጡ፣ ኑ። ምን አይነት ጥሪ ነው? ምን አይነት ጥሪ ነው? ስንቶቻችሁ ልደት ተጠርታችኋል? ስንቶቻችሁ ሰርግ ተጠርታችሁ ታውቃላችሁ? ሂዳችሁ ግብዣ በልታችሁ ወዳጆቻችሁ እራት ጠርተዋችሁ ያውቃል? ኢየሱስ አንድ ቀን ወዳጆቹን ጠራ፣ እባካችሁ እራት አዘጋጁልኝ አለ። እነሱ አዘጋጁለት። ባዘጋጁለት እራት ላይ ግን ተገኘና እኔ የምጋብዛችሁ እራት ደሜና ስጋዬ ነው። ይህን ብሉ ጠጡ። ከዚህ የበለጠ ግብዣ ምን አለ ወገኖቼ? አንተ፣ አንቺ፣ እኔ በወንጌል የተጠራ ነው። ይሄን ግብዣ ልንካፈል ነው። ይሄን ልንበላና ልንጠጣ ነው። የበላችሁና የጠጣችሁ አይናችሁን ወደዚህ መልሱ። ከዛ ውስጥ የሚፈልቅ ደስታ አለ። አይናችሁን ወደ ሌላ ሰዎች አይውሰዱት። ግብፃውያን ከእስራኤላውያን ጋር አብረው ወጡና አታለሏቸው። የግብፅን ሽንኩርት የግብፅን ስጋ አስጎመጇቸው። ታስታውሳላችሁ? ግብፅ እያለን በጢሁ ስጋው በምቸቱ አጠገብ ቁጭ ብለን ስንበላ አሏቸው። እየበሉ ያሉትን ሰማያዊ መና አስረሷቸው። እየፈሰሰ ያለውን ከድንጋይ እየፈለቀ ያለውን ታምራታዊ ውሃ ይከተላቸው የነበረውን አለት አስረሷቸው። አይናቸውን ወደሚጠፋው ከፈቱባቸው። ያላቸውን አስረሷቸው። ያላችሁን ያስረሳውን ዛሬ ከሕይወታችሁ ላይ ያስወጡት። የበለጠ ነገር አግኝቻለሁ በሉ እስኪ። የሚያረካ በሉ እስኪ። የሚያስቀና እኛ ውስጥ አለ። በረሃብ ዘመን የምንጠግብበት፣ በጭንቀት ዘመን የምናርፍበት፣ በውከት ዘመን ዘና የምንልበት፣ ሰዎች የት ልግባ ሲሉ እኛ ዘና ብለን የምንወጣበት የምንገባበት። የዘላለም ሕይወት በእኛ ውስጥ ገብቷል። ያኛው አያስቀናንም። ከነሱ ጋር አንታወክም። ከነሱ ጋር አንረበሽም። ከነሱ ጋር አንቀዘበዝም። ወደ ነፍሳችን እረኛና ጠባቂ ተመልሰናል። መሲሁ ውስጣችን ገብቷል። አግኝተነዋል። የሰላምን ምንጭ አግኝተነዋል። የረፍትን ምንጭ አግኝተነዋል። ተገልጦልናል። በርቶልናል። ታይቶናል። አልተሰወረብንም። ከተሰወረባቸው ጋር ሆነን ግራ አንጋባም። ከጠፋባቸው ጋር ሆነን አንፍገመገምም። በርቶልናል። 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 ታይቶናል። ሃሌሉያ። ጥሪው ደርሶናል። ኑና እራት ብሉ ተብለን ተጠርተናል። እዛ ማዕድ ዙሪያ ታድመናል። ደሙ ተሰጥቶናል። ስጋው ተቆርሶ ተሰጥቶናል። ደሙን ጠጥተን ቀምሰን እረፍት አግኝተናል። ስጋውን በልተን እርካታ አግኝተናል። እንዳልበላ ሰው አንሆንም። እንዳልጠጣ ሰው አንሆንም። ከሰማዩ ማዕድ እንዳልተካፈለ ሰው አንሆንም። በምድራውያን ድምፅ አንታወክም፣ አንታወክም። ለእኛስ በርቶልናል። እውነተኛው በረከት በርቶልናል። ተጋብዘናል ወደዛ ግብዣ። በዛ ዘመን የተጋበዙ 12 ሰዎች ነበሩ እኛን ወክለው። እኛን ነበርንም። አሁን ግን ጊዜው ደርሶ ተገኝተናል። ተገኝተናል።
ተጋብዘን ተጠርተናል በወንጌል ጠራን ኢየሱስ ጠራን በወንጌል ወደ አዘጋጀው ማዕድ ጠራን አሁን እሱ ጋር ነው የተሰበሰብነው እሱን መብላት እድል ሆኖልናል ወገነቼ ኑ በረከትን ብሉ ኑ በረከትን ብሉ ምን አይነት ግብዣ ነው ምን አይነት ግብዣ ነው ምን አይነት ጥሪ ነው የደረሰ ወደ የትኛው ራት ነው የተጠራው አንድ ቀን ደግሞ ሁላችን ባለም ላይ ያለን ወደ በጉ ሰርግ ራት ተጠርተን እንሰበሰባለን የዛሬ 2000 ዓመት የነበሩት ከዛ ወዲህ የነበሩት ሁላችን ተሰብስበን ጌታ ስሙ ይባረክ አሜን ያኔ ብርቅ አይደለም አሁን ነው ብርቅ አሁን ሃሌሉያ አሜን ጌታ ስሙ ይባረክ አሜን ብራዘር ሚስተር ባንተ ውስጥ አለ አሜን እሄኩ ከገባህ አንተ ራስ ሚስተር እኮ ነው የምትሆነው አሜን ለዓለም ሚስተር እንቆቅልሽ ትሆናለህ አንተ ሲጨነቁ አትጨነቅ ግራ ሲጋቡ አትጋባስ ሲወድቁ አትወድቅ ሲያዝኑ አታዝን ተስፋ ሲቆርጡ ተስፋ አትቆርጥ ምክንያቱም አንተ ሌላ ምንጭ አለህ በውስጥህ የሚፈልቅ ምንጭ አለ የደስታ ምንጭ የሰላም ምንጭ የረፍት ምንጭ የመዝ አለ ሌላ አለ ሌላ አለ መጠራታችሁን ታደንቁታላችሁ መወደዳችሁን ታደንቁታላችሁ ክርስቲያን መሆናችሁን ታደንቁታላችሁ ወይ እየተደነቃችሁበት ነው ወይ እኔ እደነቃለሁ እኔ እገረማለሁ እውነቴን ነው እውነት ነው ምነግራችሁ በየቀኑ ነው የሚደንቀኝ አቋርጦ አያውቅም ሁሉ ጊዜ ዛሬ ልክ እንደተቀበለ ያህል በእንባ እደነቃለሁ እገረማለሁ ሁሉ ጊዜ እውነቴን ነው ምነግራችሁ በጣም ነው የሚገርመኝ የትኛው ማዕድ ውስጥ ነው የተጠራሁት ስለዚህ አልቀናም አልቀናም የሚያስቀና እኔ ውስጥ ነው ያለው ሰዎች አይቀኑም ለምን ስላላወቁት ወርቅ ቢኖራችሁ ወርቅነቱን ያላወቀ ሰው አይቀናባችሁ እናንተ ውስጥ ያለውን ስላላወቁ በእናንተ አይቀኑ እኛ ደግሞ በእነሱ እንዳንቀና የኛው አስነቆታል የነሱን እነሱን ደስታ የሚመስል የውሸት ነገር አስነቆታል ስልጣን የሚመስለውን የውሸት ስልጣን አስነቆብናል ምክንያቱም የውነት ስልጣን አለን የውነት ደስታ አለን የውነት ሰላም አለን ከውስጣችን የሚፈልቅ ከጥርስ ከጥርሳችን ያልሆነ ከወዳችን የሚፈልቅ የዘላለም ህይወት ደስታ አለ ከዘላለም ህይወት የሚፈልቅ ደስታ አለ ውስጣችን ከላይ ከላይ አይደለም የኛ ሳቅ የኛ ደስታ ከላይ ከላይ አይደለም በኔ የሚያምን የህይወት ውሃ ወንዝ ከወዱ ይፈልቃል አሜን የት የመጣ የጠጣው አሜን ከዚህ የሚጠጣ አለ የዘላለም ህይወት ውሃ ወንዝ በሆዱ ይሆናል አሜን ኢየሱስን ተቀበልነው ጠጣነው ጌታ ስሙ ይባረክ በእኛው ለዘላለም የሚኖር የህይወት ውሃ ወንዝ ሆኖ መፍለቅ ጀመረ ለዘላለም የሚኖር ጦርነት የማያሰጋው ሞት የማያሰጋው ድህነት የማያሰጋው የኢኮኖሚ ክራይሲስ የማያሰጋው የከበበ ነገር የማያሰጋው የዘላለም ህይወት ውሃ ወንዝ በወዳችን ሆነ ጌታ ስሙ ይባረክ አሜን ሃሌሉያ ሰይጣን ይፈር እናንተ በክርስትናችሁ ደስ ይበላችሁ አሜን ከዚህ የበለጠ ምን ይሁን ምን ይሁንላችሁ ምን ይሁንላችሁ እንጀራ አበላቸው 5000ዎችን ጠገው ሲከተሉት ግን ሌላ እንጀራ አላላቸው እኔ የምሰጠው ሌላ እንጀራ አለ ያ እንጀራ ስጋዬ ነው አላቸው ያ እንጀራ ደሞ የምሰጠው የሚጠጣ አለ ያ ስትናንት የበላ ነው ከዛ የበላ ሁሉ ይሞታል አላቸው እኔ ከምሰጠው የሚበላ ግን በሶስት የዘላለም ህይወት ይሆናል እንጂ ዳግመኛ ምን አይልም አለ አይሞትም ከዛ በላን ከዛ ጠጣን ጌታ ስሙ ይባረክ ይታወቃቸዋል ጌታ በውስጣቸው ያለ የሆነ እንግዳ ደስታ የለም በእናንተ ውስጥ እንግዳ ሰላም የለም በእናንተ ውስጥ እንግዳ የሆነ ረፍት የለም በእናንተ ውስጥ
በግብጻውያን ድምጽ አትጭበርበሩ አትወሰዱ በሁሉም ስፍራ ሲጮህተዋቸው ከቻልንኛ ከነሱ በላይ እንጮህ አሜን ካልቻልን ግኖር እናርጋቸው እንችል ከነሱ በላይ እንጮህ አረኛ ይበለጣለን ጌታ ስሙ ይባረክ አሜን ብለን እንጮህኛ አሜን ካልቻልን ደሞ ግኖር እናርጋቸው የመባረክ ውጤቱ የዘላለም ህይወት ክብርና ደስታ ነው አሜን በምን ይገኛል እኔ አሁን ያለኝ ደስታ በምን ይመጣል አሁን ያለኝ ረፍት ከየት ይመጣል አንዳንዶቻችሁ ረፍቱ አይሰማችሁም because የተቀመጠ ጌጥ አያደምቅ ማለት ወርቅ ቢኖራችሁ አልማዝ ቢኖራችሁ ቆልፋችሁ ካስቀመጣችሁት ጎዳና ላይ ስትሄዱ አያደምቃችሁም ክርስቶስን ደግሞ ካለበሳችሁት ካኖራችሁበት ካልተደሳታችሁበት አንድ ቀን ጌታን መቀበላችሁ ብቻ በቂ አይደለም enjoy him አሜን ተደሰቱበት አሜን ጎናችሁ ያለውን ሰው ተደሰትበት በሉት አራራ በሉት አታስቀምጣው በሉት ጣጣው ብላው ልበሰው ውጣበት ግባበት ተኛበት ተነስበት ራፈበት ተዘለለበት ኢየሱስን ተጠቀመበት አሁን በዚህ ዘመን በዚህ የጨለማ ዘመን በዚህ ጦርነት ዘመን በዚህ የሁከት ዘመን በሰላም ተመላለስበት በረፍት ተመላለስበት በደስታ ተመላለስበት ሐሴት አድርገበት ተጠቀመበት ወሰዱ ብሉኝ ጠጡኝና ተጠቀሙበኝ ራሳችሁን በኔ አርኩ ብሎ ሰጥቶናል አሜን ተደሰተበት አሁን ነው የምትደሰተበት አሁን ነው የምትደሰተበት አሁን ነው በጨለማ ብርሃን የሚሆንልህ አሁን ነው በጥም ምድር ርካታ የሚሆንልህ አሁን ነው በረሃም ምድር ጥጋብ የሚሆንልህ አሁን ነው በውድቀት ምድር ትንሳኤ የሚሆንልህ አሁን ነው በውርደት ምድር ጌጥ የሚሆንልህ አንሳው ኢየሱስን ኩራበት ኢየሱስን ተጓደድበት ኢየሱስን አለኝ በለው አሁን ለዛ ሰው ንገረው ለዛ ሴት ንገራ እኔ አለኝ ለማለት ለምን ታፍራለ አሁን ነው ጊዜው በጨለማ ጊዜ ነው ጊዜው በውድቀት ጊዜ ነው በውርደት ጊዜ ነው ምክንያቱም እሱ በጨለማ ብርሃን ነው ለተጨነቁ ረፍት ነው አያሸንፈው ተማመኑት አያሸንፈው ጨለማ ስለማያሸንፈው ሁከት ስለማያሸንፈው ድህነት ስለማያሸንፈው ጉስቁልና ስለማያሸንፈው ጦርነት ስለማያሸንፈው በድፍረት እናውጃለን ኢየሱስ ሰላሜ ነው እንላለን ኢየሱስ በረከቴ ነው እንላለን ኢየሱስ ብርሃኔ ነው እንላለን ኢየሱስ ጠንነቴ ነው እንላለን በሽታ እንደማያሸንፈው እርግጠኛ ነን ሞት እንደማያሸንፈው እርግጠኛ ነን ጦርነት እንደማያሸንፈው እርግጠኛ ነን ጨለማ እንደማያሸንፈው እርግጠኛ ስለሆነን አንሸማቀቅም አናፍርም አንዋረድም ስለዚህ እንነሳለን እናውጃለን እንናገራለን ኢየሱስ ብርሃናችን ነው መዳህኒታችን ነው መታመኛለታችን ኑና በረከትን ብሉ ኑና በረከትን ጠጡ ሰውነታችሁ በጾማ ደስ ይላታል በህይወት ኑሩ ይህ ማዕድ በህይወት የሚያኖር መዳህኒት ነው የመዳህኒት ማዕድ ነው መዳህኒት ነው ወገኖቼ አሁን ነው ጊዜው ተባባሉ እስኪ አሁን ነው ኢየሱስን የምትጠቀምበት ጊዜ ሃሌሉያ ዘመኑ አሁን ነው ጊዜው አሁን ነው አለኝ የምንልበት ጊዜ አሁን ነው አለኝ የምንልበት ጊዜ ያለንን አለኝ የምንልበት የበላነውን በልቻለሁ የምንልበት የተጣናውን ጠጥቻለሁ ተካፊ ያለው የምንልበት አሁን ነው ጊዜው ስሙ ለዘላለም ይባረክ ደስ አይላችሁ አሁን ነው ኩራት አለኝ ራሱ የሚያስፈል ስሙ ይባረክ አሜን ዘላለም ደስ ይላል ጌታ ሌላም ካለ አርገው ደስ ይበላችሁ
አሁን ነው ጌታ ስሙ የተባረከ ይሁን። ነገር ሁሉ ሲሰላ አይደለም ሲጨልም በእኔ ውስጥ ብርሃን አለ። አሜን። ስሙ ይባረክ። ተቀመጡ። ጌታ ይባርካችሁ። አንድ ሁለት ነጥብ እንድናገር ፍቀዱልኝ። ሃሌሉያ። የድሮ መዝሙር ነበረ ክርስትና የጠቀመኝ የሚል። በደንብ አድርጎ ጠቅሞኛል። ጌታ ስሙ ይባረክ። ሃሌሉያ። ከዚህ በታች አሁን ሌላውን በዘረዝረው ዋጋ ያሳጠባቸዋል። ግን ዝም ብዬ ለለታዊ ኑሯችሁ ምን እንደሚሆን ለመናገር ልሞክር። በረከት ዋናው በረከት ያሁኑ ነው። ከዛ በኋላ ደግሞ ወደ ዝርዝር ብትገቡ አንድ ሰው በዚህ ብለሲንግ ውስጥ ሲመላለስ በረከት በራሱ ይሄ ነው ትልቁ በረከት። ይሄ በረከት በአንድ ሰው ህይወት ውስጥ ሲኖር ማለት ይሄ የዘላለም ህይወት ያለው ሰው ሁሉ he's authorized ይሄ ሰው ስልጣን እና ኃይል ከሱ ጋር አለ። አሜን። መባረክ ማለት የእግዚአብሔር ይሁንታና ኃይል ከኛ ጋር መሆን ማለት ነው። ለምን ካላችሁ ለደስታ፣ ለረፍት፣ ለሰላም፣ ለርካታ። ክብር ለጌታ ይሁን። ስሙ ለዘላለም ይባረክ። አሜን። ሃሌሉያ። ለደስታ፣ ለሰላም፣ ለርካታ። ጌታ ስሙ ይባረክ። እንደዚህ ይላል መዝሙረ ዳዊት 21 ላይ አቤቱ በኃይልህ ንጉሥ ደስ ይለዋል፣ በማዳንህ እጅግ ሐሴት ያደርጋል። የልቡን ፈቃድ ሰጠኸው፣ የከንፈሩን ልመና አልከለከልከውም። በበጎ በረከት ደርሰህለታልና። ምንድን ነው የሚለው? በበጎ በረከት ስለባረከው በችግሩ ጊዜ ጣልቃ ገብተህለታል። በዚህ በረከት ሰው ሲመላለስ የእግዚአብሔር ጣልቃ ገብነት በሕይወቱ ይሆናል። በበረከት ደርሰህለታል ይላል። ጦርነት ተነስቶ ከሆነ በዛ ውስጥ እግዚአብሔር የድል በረከት ሆኖ ይመጣል። የኢኮኖሚ ክራይሲስ አሁን እየመጣ ነው በዓለም ሁሉ ላይ። እምነግራችሁ if you believe በዚህ ዘመን ክርስቶስ ራሱ ወይም ይሄ በረከት በዚህ በረከት ስትመላለሱ በበረከት ይደርስላችኋል። አሜን። በበረከት ምን ብለህለታል አለ? ደርሰህለታል። እግዚአብሔር የተባረከን ሰው በበረከት ይደርስለታል። አሜን። በጦት ዘመን፣ በችጋር ዘመን፣ በድርቅ ዘመን ለተባረከ ሰው እግዚአብሔር በረከት ሆኖ ይደርስለታል። አሜን። ሰው ምንድነው መፈለግ ያለብን? ሁል ጊዜ የእግዚአብሔርን በረከት ብቻ ነው ማለት to be a blessed man ነው የኛ መሻት መሆን ያለበት። በቃ በሱ ደስ ምን ለመሆን ነው የምትናፍቁት ስትባሉ ፓይለት ለመሆን አትሉም፣ ኢንጂነር ለመሆን አትሉም። የተባረከ ሰው እሱን ደግሞ ሆኛለሁ። ጌታ ስሙ የተባረከ ይሁን። አሜን። በበጎ በረከት ደርሰህለታል። ከክብር እንቁ የሆነ ዘውድን በራሱ ላይ አኖርህለት። ሕይወትን ለመነ ሰጠው ለረጅም ዘመን ለዘላለም። በማዳነህ ክብሩ ታላቅ ነው፣ ክብርና ምስጋናን ጨመርክለት። የዘላለም በረከትን ሰጥተኸዋልና። አንድ ሰው የዘላለምን በረከት አሁን ያወራነውን ሲያገኝ እነዚህ ሁሉ ነገሮች በሱ ላይ ይሆናሉ። የዘላለምን በረከት ምን ብለኸዋልና? ኢየሱስን ስትቀበል የዘላለምን በረከት ተቀብለሃልና፣ ከዛ የአምላክ ጣልቃ ገብነት ካንተ ጋር ነው። ክብር ካንተ ጋር ነው። ዘውድ ካንተ ጋር ነው። ረጅም ዕድሜ ካንተ ጋር ነው። ማዳኑ ካንተ ጋር ነው። ምክንያቱም የዘላለምን በረከት ሰጥተኸዋልና በፊትህም ደስታ ደስ ታሰኘዋለህ። ሌላው a blessed life ምንድን ነው? የተባረከ ሰው ሕይወት በፊቱ ደስታ ይኖራል ማለት ማለት በእግዚአብሔር ሀልወት ደስታ ውስጥ በመገኘቱ ደስታ የሚኖር ሰው ምን አይነት ነው? የተባረከ ሰው ነው። ስለዚህ በረከት በእግዚአብሔር ደስታ የማኖር ወይም በእግዚአብሔር ሀልወት እዚህ ጋር ያለው ከፊትህ ጋር ደስታን አጠገብከኝ ከሚለው ጋር የተገናኘ ነው። ወይም በመገኘትህ የደስታ ምን አለ ይላል? ጥግ አለ ብላችሁ ውሰዱት። በቃ ምን ሌላ ምንም አይባልም። ሙላት ማለት ምን ማለት ነው? በቃ ማለት ነው። መለኪያ የለውም። ግን በቃ በመገኘትህ ውስጥ የደስታ ምን አለ? ሙላት አለ። በሉ እስኪ
በእግዚአብሔር መገኘት ውስጥ ባሉ እስኪ የደስታ መጨረሻ አለ። መጨረሻ የለውም ደስታ፣ ግን በቃ መጨረሻ ሙላት ማለት ጎዶሎ የሌለው ማለት ነው። በመገኘት ውስጥ የደስታ ሙላት አለ። ግን እዚህ ጋር ግን ከበረከት ጋር ተገኝቷል። ተገናኝቷል። ምን መገኘት? አንድ ሰው when he is a blessed man, አንድ ሰው የተባረከ ሰው ነው ስንል ምንድነው? ያ ሰው በእግዚአብሔር መገኘት ደስታ ወይም በእግዚአብሔር ፊት የሚመላለስ ህይወት አለው ማለት ነው። መገኘቱን ሁሉ ጊዜ ይለማመዳል። መገኘቱ ደግሞ የደስታ ሙላት ነው። day by day በርሱ presence በቃ ጓዳችሁ ስትረሰረሳላችሁ። አሜን ነው። አቤት የተባረከ ህይወት እንዴት ደስ ይላል። ሚሊየነር ቢሊየነር ምናምንኛ በምናምን አትታወቁ፣ በበረከት ታወቁ በጌታ በኢየሱስ። የባረካት እህት ሆኖ የባረከው ወንድም ሆኖ የተባረከች እህት የተባረከ ወንድም ሆኖ በጌታ በኢየሱስ። ከዛ በእግዚአብሔር በፊቱ ደስታ ትመላለሳላችሁ። መዝሙር 21 ቁጥር 6 ነው ይሄ ያለው። ኢሳይያስ 53 ቅድም እንዳልነው በጣም ግልጽ አድርጎ ነግሮናል። 55 አንድ ሰው እንዴት ነው በረከትን ታዲያ እየበላ የሚኖረው? ይሄን በየወደ ጸሎት እንሄዳለን። አንድ ሰው እንዴት ነው በረከትን እየበላ የሚኖረው? ኑና በረከትን ብሉ አለ። ግን በረከትን መብላት ያንድ ቀን ጉዳይ አይደለም፣ እየበላን እንኖራለን። ጌታ ስሙ የተባረከ ይሁን። የሚበላ የሚለው ያንድ ጊዜ ጉዳይ አይደለም፣ ሁል ጊዜ ነው። እና አንድ ሰው እንዴት ነው የእግዚአብሔርን በረከት እየበላ የሚኖረው? እዛ ላይ ኢሳይያስ 55 ቁጥር 3 ላይ ዘዳግም ምዕራፍ 28 ቁጥር 2 ላይ የሚናገረው ነገር አለ። ከዛ የሐዋርያ ሥራ ምዕራፍ 3 ቁጥር 22 ላይ እንደዚሁ ማቴዎስ ወንጌል ምዕራፍ 17 ቁጥር 5 ላይ ያሉትን ቁጥሮች ታነቧቸዋላችሁ። ከዛ ወደ ጸሎት እንሄዳለን። ዛሬ ያ በረከት ሙላት ይፍሰስላችሁ በኢየሱስ። በኢሳይያስ 55 ቁጥር 3 ላይ ምስጢሩን ይነግረናል። በየለቱ ከዚህ ማዕድ እየበላን ምንኖርበትን፣ በየለቱ ከዚህ በረከት እየተካፈልን የምንኖርበትንና የበረከቱን ትሩፋት የምንለማመድበትን ምስጢር ይነግረናል። ስንት ሰው መስማት ይፈልጋል ያን ምስጢር? በጣም ቀላል ነው። ጌታ ስሙ ይባረክ። ጆሮአችሁን አዘንብሉ ይላል። ይሄን በረከት ምን በላው ምን በማድረግ ነው? ጆሮአችንን በማዘንበል ነው። ጆሮአችሁን ምን በሉ? አዘንብሉ፣ ወደኔም ቅረቡ። ምን ማለት ነው? አሁን እዚህ ጋር ለምሳሌ እሱ እየተናገረ ነው። እዛ ሁኜ መስማት አልችልም። ከኔ ጋር ናችሁ? እዛ ሁኜ መስማት አልችልም። እየተናገረ ነው በቀስታ ድምጽ፣ እናንተ ሁሉ እንድትሰሙ ስላልፈለገ። ምክንያቱም እግዚአብሔር ሁሉ የሚሰማውን አይናገርም። እየሰማችሁ ነው? አሁን የብዙ ጴንጤ ችግር ሁሉ የሚሰማውን ነው መስማት የሚፈልገው። እግዚአብሔር ሁሉ የሚሰማውን አይደለም የሚነግርህ፣ ላንተ ነው የሚናገረው። ዛሬ ምስጢር ልንገራችሁ። ባለፈውም ተናግሬያለሁ። ብዙ ሰው ይሄ ጨለማ ነው በደንብ እንድታይ ፈልጋለሁ። የሚሰማኝ ሚዲያ የሚሰማኝ በደንብ እንዲሰማኝ፣ እናንተ ብቻ ስላልሆናችሁ። ብዙ ሰው ያልገባው ምስጢር እዚህ ላይ ነው። ብዙ ሰው የግርግር ክርስትና ነው የሚፈልገው። በቃ ግርግር፣ እዛ ሳምንቱን ሁሉ አምስት ቸርች በመዞር በጣም ቶፕ መሆን ይፈልጋል። በጣም በቃ ኃይለኛ ክርስቲያን ማለት ነው። ምን በማድረግ? አምስት ቸርች በመዞር። ከዛ ደግሞ አለ የተባለ የጸሎት አዳር ሁሉ በማደር ኃይለኛ እሳት የሚነድበት ክርስቲያን። ከዛ ግን ሲያየው አይነድ ሳይ አይቃጠል። ምክንያቱም እሱ አይደለም መንገዱ። እግዚአብሔር አምላክ እየሰማችሁ ነው ወይ? ምስጢሩን ስሙ። በዛ ግርግር ውስጥ አይደለም እግዚአብሔር የምታገኙት። ከእርሱ ጋር ጥቂት ጊዜ ይኖራችሁ ብቻችሁን። ከግርግር ህይወት ውጡ በጌታ በኢየሱስ። ከአጀብ ህይወት ውጡ በጌታ በኢየሱስ። ኢየሱስ እኮ ደቀ መዛሙርቱን ይዟቸው ወደ ጸሎት ቦታ ሄደ እና ትቷቸው እልፍ ብሎ ሄደ ይላል። ትቷቸው የጸሎት ቦታ እንኳን ሄዶ ትቷቸው ነው እልፍ ብሎ የሄደው። እኔ አሁን እዚህ ላጸልይ ብመጣ ራሱ ብዙ ጊዜ ማደርገው፣ አድርጋችሁ ደግሞ እንዳትበጠብጡ፣ ብዙ ጊዜ ማደርገው የሆነ ኮርነር ላይ ሄዳለሁ። ማለት አድርጉ ማለት አይደለም፣ ግን ኤክስፒሪየንስ ስላለኝ ማለት ነው። የሆነ ኮርነር ላይ ሄዳለሁ፣ ጸልያለሁ፣ እግዚአብሔርን ድምፅ ሰማለሁ፣ ከዛ ጸልያለሁ።
እየሰማው ማለት ነው። የጋራ ጸሎት አለ። የጋራ ጸሎት ግን ምነግራችሁ አገርን ይባርካል፣ ቤተክርስቲያንን ይባርካል። አንተን ግን ብዙ አይመስለኝም። እየሰማችሁ ነው ወይ? መርዶ ነው ወይስ ምስራች ነው? እስከዛሬውስ ብትሉ አይ ዶንት ኖው፣ እናንተ ፍረዱ። እስከዛሬ እንደዛ አርጋችሁ ዛሬ የት እንዳላችሁ judge yourself. ስለዚህ አሁን እዛ ጋ እሱ እናንተ እንዳትሰሙ፣ ምክንያቱም እግዚአብሔር የሚናገረው ኢንዲቪጁዋሊ በግል በግል ባቀራረባችን መጠን የሚያስፈልገን የጋራ ድምጽ የለውም። ኢቭን በጋራ ቢጻፍም ግን ለኛ በመንፈስ ቅዱስ የብቻችን ነው። አሜን። የብቻችን ነው። አሜን። ጌታ ራሱ የጋራ መልክ ራሱ የለውም። አሁን ቢታይና የእያንዳንዳችን ክርስቶስ የምናይበት እይታ ልክ ክርስቶስ በእያንዳንዳችን እይታ እዚህ ጋር ወጥቶ እንዲታይ ቢደረግ እናንተ እዚህ ቤት ያላችሁትን ያህል ኢየሱስን ሆኖ እናየዋለን። ኢየሱስ ክርስቶስ ለእያንዳንዳችን አንድ ነው። ለብቻ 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 መልክ አለው። ለአንቺ በቃ ፔኩላር የሆነ መልክ አለው። ለእኔ ፔኩላር የሆነ መልክ አለው። ዩኒክ የሆነ መልክ አለው። በመረዳቴ ልክ በእምነቴ ልክ ማለት ነው እንጂ ዝም ብሎ የጋራ አሁን እዚህ በጋራ ሆኖ አይታየንም። እየሰማችሁ ነው? ልክ እንደዚሁ ሲናገርም ለብቻዬ ነው የሚናገረው። ኢብን እዚህ ጋር መጥቶ አንድ አገልጋይ የሰራዊት ጌታ እግዚአብሔር እንዲህ ብሏል ቢል እንኳን የሚያወራን ግን በግል ለብቻ ሁላችንም በዚህ ለዚህ ነው መንፈስ በቤተ ክርስቲያን የሚለውን ጆሮ ያለው ቢኖር ምን ይበል? ያ ድምፅ አይሰማም እንዴ ለሁሉ? ሌላ መስማት ግን አለ። እየሰማችሁ ነው ወይ? ዩኒክሊ መስማት አለ ማለት ነው። ስለዚህ ምን አለ? በደንብ ስሙት እዚህ ጋር ያለውን። ጆሮአችሁን አዘንብሉ ወደ እኔ ምን በሉ? እስኪ በሉ ጆሮአችሁን ምን በሉ? ምን ማለት ነው? እየተናገረ ነው። ወደ እሱ ቀረብኩ፣ ጆሮዬን ምን አደርጋለሁ? እዛ ነበርኩ። እስኪ ቀስ ብለህ አውራ። ኖ እኔ እንድሰማህ አድርገህ ሳይሆን እኔም አልሰማህ ግን አውራ፣ እነሱ እንዳይሰሙ ማለት ነው። እሱም እንዳይሰማ አድርገህ አውራ። እኔ እንድሰማው አያስፈልግም፣ እሱም እንዲሰማ አያስፈልግም። ምን እያልክ ነው አሁን? እስኪ አውራ። ስለዚህ ይሄን ለመስማት የግድ ምን ማድረግ አለብኝ? አሁንም አይሰማኝም። ከዛ ጆሮዬን ምን ማድረግ አለብኝ? እስኪ ሁላችሁ አውሩ። አሁን እናንተ ሁላችሁም ቀጥሉ። እስኪ አሁን በዚህ ሁሉ ወሬ ውስጥ የእሱ ይሰማል አይሰማም? ጆሮዬን ማዘነብለው ከእናንተ ይልቅ እሱን ምን ለማድረግ ነው? ለመስማት ነው። እናንተ ትጨዋላችሁ፣ እያወራችሁ ነው፣ እያላችሁ ነው። ከዚህ መሃል ከእናንተ ይልቅ እሱን ምን ማድረግ አለብኝ? መስማት አለብኝ። ብለሲንግን ኤክስፒሪየንስ የምናደርገው ያን ጊዜ ነው። አዎ በረከት ዳይሬክትሊ ሪሌትድ ቱ ሊስኒንግ። መጽሐፍ ቅዱስ ላይ በረከት በቀጥታ የተገናኘው እግዚአብሔርን ከመስማት ጋር ነው። በቀጥታ የተገናኘው ማንን ከመስማት ጋር ነው? እግዚአብሔርን ምን ከማለት ጋር ነው? ይህን በደንብ ዛሬ አስምሩበት። በረከት በቀጥታ የተገናኘው ማንን ከመስማት ጋር ነው? እንዴት ነው የምትሰሙት? ወደ እርሱ ምን ብላችሁ ቀርባችሁ ጆሮአችሁን አዘን ብላችሁ ለብቻችሁ ማለት ነው። ወደ እሱ ቀርባችሁ ጆሮአችሁን አዘን ብላችሁ በረከትን እንዴት እየበላችሁ መኖር ትችላላችሁ? ወደ እርሱ ስትቀርቡ ጆሮአችሁን ለሚላችሁ ነገር ስታዘነብሉ ያኔ ነው። ጆሮአችሁን አዘን ብሉ፣ ወደ እኔ ምን በሉ ቅረቡ፣ ስሙ። ምን በሉ? ለምን እንቀርባለን? ብዙ ሰው ወንድሞቼ፣ ዛሬ ምንድነው ትምህርት ሆነ? የሚፈወስ የለም መሰለኝ ዛሬ። ማለት ታመመ ሰው አለ? ስሙኝ፣ ብዙ ሰው ሃይማኖታዊ ስርዓት ያደርጋል፣ አይባረክም። ረጅም ሰዓት ይጾማል፣ ረጅም ሰዓት ይጸልያል፣ በጣም ይጮሃል፣ ያነባል። በረከት የለም በህይወቱ። ምክንያቱም በረከት ያለው ረጅም በመጸለይ ውስጥም አይደለም፣ በመጮ ውስጥም አይደለም፣ በመንፈራገጥ ውስጥም አይደለም፣ በመጾምም ውስጥ አይደለም። በረከት ያለው በመስማት ውስጥ ነው ያለው። በምን ውስጥ ነው ያለው? በመስማት ውስጥ ነው ያለው። ከፈለክ ጩህ፣ ግን እግዚአብሔርን ስማው። ከፈለክ ተንከባለል፣ ግን እግዚአብሔርን ስማው። ከፈለክ ጾም 80 ቀንም ቢሆን ግን እግዚአብሔርን ስማው።
በጾም ውስጥ በረከት የሚመጣው በጾም ውስጥ እግዚአብሔርን ከሰማው ነው። ስሙ። ወደኔ ቀረቡ ጆራቾና ዘምብሉ ከዛ ምን በሉ? ስሙ። ለምንድነው ምን ቀርበው? ለምንድነው ስሙ? የማቋርጥ የበረከት ምግብ መብላት የሚችል አንድ ሰው መቼ ነው ወደ እግዚአብሔር ሲቀርብ ጆሮን ሲያዘነብል እግዚአብሔርን ምን ሲያደርግ? ምን ማለት ነው? ወደ እግዚአብሔር ሲቀርብ ትኩረቱን እግዚአብሔር ወደሚናገረው ሲያደርግ ባንገት ሰራቸው እንደሚለው ማለት ነው። ካይን ፍት ደሞ አይታጣ እንደሚለው ማለት ነው። እየሰማችሁ ነው ወይ? ለዚህ ነው ሰዎች በረከት ምናጣው። ብዙ ሰዎች የመጸለይ ችግር የለባቸውም፣ የመስማት ችግር ነው ያለባቸው። ከዛ ስሙ ሰውነታችሁ በህይወት ትኖራለች። የታመነችሁትን የዳዊትን የዘላለም ቃል ኪዳን ከናንተ ጋር አደርጋለሁ። ይሄ ትሩፋት ነው። አንድ ሰው ሲባረክ የዘላለም ቃል ኪዳን ከሱ ጋር ይሆናል። ያ በረከት ግን በምን ይመጣል? ወደ እግዚአብሔር በመቅረብ፣ ወደ እግዚአብሔር ጆሮን በማዘንበልና በመስማት። ዘዳግም 28 ቁጥር 2 ላይ ያምላክን የእግዚአብሔርን ቃል ብትሰማ ምን ብትል? ጎናቸው ያለውን ሰው በሉት። ምን ብትል? ብትጸልይ ነው የሚለው? ብትጾም ነው የሚለው? ብትጮህ ነው የሚለው? ምን ብትል? ምን ነው አቆረፋችሁ? ምክንያቱም ጾም ተወዳላ ጾም ሆነ ምን አገባኝ እንዴ? አንዳንዱ ሰው እኮ እንዴ ጾሜን ይነካብኛል ይላል። ጸሎቴን ይነካ። አትጸልዩ አላልኩም እኔ። አትጾሙ አላልኩም። አልወጣኝም። ግን እስከ ዛሬ ጾማችኋል። አንድ ነገር ጨምሩበት። እግዚአብሔርን ስሙ። አሜን። ለዚህ እኮ ነው ብዙ ሰው ቸርች ውስጥ ሲመጣ እጅ በደረት አድርጎ የሚቀመጠው። ቸርች ውስጥ ሲመጣ ስብከትና ትምህርት ሲሆን ይሰለቸዋል፣ ይደክመዋል፣ ይታክተዋል። ያምላክህን የእግዚአብሔርን ቃል ምን ብትል ነው የሚለው? ብትሰማ እነዚህ በረከቶች ሁሉ ይመጡልሃል፣ ያገኙሃል። ምን ብትል? ያለማቋረጥ የእግዚአብሔርን በረከት እየበላ የሚኖር ሰው ምን አይነት ሰው ነው? እግዚአብሔርን ቃል የሚሰማ ሰው ነው። እነዚህ በረከቶች ይመጡልሃል፣ ያገኙሃል፣ ያገኙሃል። መቼ? ሁልጊዜ። ኮንዲሽኑ ክረምት በጋ አይደለም። ኮንዲሽኑ መስማትና አለመስማት ነው። ኮንዲሽኑ የሀገር ኢኮኖሚ ክራይሲስ ጦርነት ምናምን አይደለም። የበረከት ኮንዲሽኑ እግዚአብሔርን መስማትና ምን አለ ማለት አለመስማት ነው። እግዚአብሔርን የሚሰማ በድርቅ ዘመን ይለመልማል፣ በረሃብ ዘመን ይጠግባል። እግዚአብሔርን የሚሰማ በጭንቀት ዘመን ያርፋል። የሚሰማኝ ግን ይላል እግዚአብሔር ቃል በእርጋታ ምን ይላል? ከዛስ ከመከራ ስጋት ሁሉ መስማት። እኮ ኢዝ ኤ ብለሲንግ። የሚሰማኝ ግን በእርጋታ ማለት አይናወጥም፣ አይታወክም፣ ግራ አይጋባም፣ አይቀበዘበዝም። የሚሰማኝ ግን በእርጋታ ይቀመጣል፣ ተደላድሎ ይኖራል። ከመከራ ስጋት ሁሉ ምን ይላል? ያርፋል። ያ ሊመጣብኝ ነው፣ ከስራ ሊቀንሱኝ ነው፣ ችግር ሊመጣ ነው፣ ገንዘብ ጋሸበ፣ እንደዛ ሆነ፣ አይሰጋም። እግዚአብሔርን የሚሰማ በእርጋታ ይቀመጣል። ከመከራ ከጭንቀት ከኢኮኖሚ ክራይሲስ ሁሉ ያርፋል። መድኃኒቱን ልንገራችሁ ለዚህ ክፉ ዘመን እግዚአብሔርን መስማት ነው። በእርጋታ ይቀመጣል። እንደዚህ አይነት ሰው ሰው ሁሉ ሲታወክ እሱ አይታወክም። ጌታ ስሙ ይባረክ። እግዚአብሔር መስማት በረከትን እየበሉ የመኖር ቁልፍ ምስጢር ነው። እግዚአብሔር መስማት በረከትን እየበሉ የመኖር ቁልፍ ምስጢር ነው። ጌታ ስሙ ይባረክ። የሐዋርያት ሥራ ምዕራፍ 3 ቁጥር 22 ሙሴ ለአባቶች ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት። ቅድስት ድንግል ማርያም ምን አለች? ወይ ጠጅ ምን አለባቸው? አለቀባቸው። ከዛ ምን በሉት ነው ያለች? እርሱን ስሙት፣ የሚላችሁን ሁሉ አድርጉ። በቃ እርሱን ስሙት፣ እርሱን ስሙት። በበረከት የመኖር በረከትን የመጠጣት የመብላት ምስጢር እርሱን ምን ማድረግ ነው? መስማት። ጌታ አብ ደግሞ ተገለጠና ምን አለ? በተራራው ላይ የምወደው ልጄ እርሱ ነውና እርሱን ምን በሉት አለ? ስሙት። በቃ እሱን ምን በሉት? ስሙት። ማቴዎስ 17 ቁጥር 5 የምወደው ልጄ እርሱ ነው፣ እርሱን ስሙት።
ቅድስት ድንግል ማርያም እሱን ስሙት። ብሉይ ኪዳን እርሱን ስሙት። ሙሴ ከናንተ መካከል እንደኔ አይነት ነብይ ያስነሳላችኋልና እርሱን ምን በሉት ስሙ። እሱን ማሰማ ነፍስ ከተለይታ ከህዝቡ ምን ትላለች? ጠፋለች ከህዝቡ መካከል። ስለዚህ እሱን የምትሰማው ነፍስ ደግሞ በህይወት ትኖራለች። ጌታ ስሙ ይባረክ። አሜን። እግዚአብሔር ለህዝቡ ያዘጋጀውን በረከት ለመብላት የላከውን መስማት ብቻ በቂ ነው። ኢየሱስ ክርስቶስን መስማት። ተነሱና እንጸልያለን። ስሙ ይባረክ። እሱን መስማት በቂ ነው። ጌታ ስሙ ይባረክ። እስኪ በሉ እሱን መስማት በቂ ነው በሉ እስኪ። ሃሌሉያ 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 ሃሌሉያ። አንድ ሰው ምስጢር በርቶለታል በዚህ ዘመን ባሸናፊነት በደስታ በህይወት ለመኖር ምስጢር በርቶለታል ወይ? አንድ ሰው አይሰማኝም በርቶላችኋል? ዛሬ ምሽት ይሄን 2015ን አሸንፋችሁ ማለፍ ትችላላችሁ? አይሰማኝም? ትችላላችሁ? የእግዚአብሔርን ቃል በመስማት ጆሮአችሁን ወደሱ በማዘንበል ድምጹን በመስማት ከበረከቱ ማዕድ እየበላችሁ ይሄን አመት ማሳለፍ ትችላላችሁ ወይ? ይሄ መስፋፋት አመታችን ነው። እንዲያውም እጅግ ታላቅ የሆነ የመስፋፋት አመታችን። ይሄን ስናደርግ በረከታችን ይሰፋል። አሜን። ሃሌሉያ። እስኪ ጌታን አመስግኑ። ጌታን ኖት ኦንሊ በጭብጨባ ብቻ አይደለም፣ አንደበታችሁን ክፈቱና ጌታን አመስግኑ። አንደበታችሁን ክፈቱና ጌታን አመስግኑ። አንደበታችሁን ክፈቱና ጌታን አመስግኑ። ወደዚህ በረከት ማዕድ የጠራችሁን የዚህ በረከት ማዕድ ተካፋይ ያደረጋችሁን እንጀራንና ወይንን እንድትጠጡና እንድትበሉ የጋበዛችሁን ጌታን አመስግኑት። ወደ ዘላለም ማዕድ ስለጋበዝከኝ አመሰግናለሁ በሉት። አንደበታችሁ ይከፈትና ተናገሩ ተናገሩ ተናገሩ። ምንም ዋጋ ያስከፍላችሁ ምስጋና አመስግኑት። ታድላችሁ ከሆነ ታይቷችሁ ከሆነ መጠራታችሁ ክብሩ የመጠራታችሁ ክብሩ ጥሪያችሁ ክብሩ ታይቷችሁ ከሆነ አንደበታችሁን ክፈቱና አመስግኑት። አመስግኑት አመስግኑት አመስግኑት። ሃሌሉያ። አመስግኑት አመስግኑት። ሃሌሉያ። ደግሞ ምናልባት በዚህ ጉባኤ መካከል ከዛኛው ማዳራሽ ከዚህም ይሄን ግብዣ መቀበል እፈልጋለሁ። አሁን ጥሪው ገብቶኛል። ኢየሱስ ሌሎቻችሁ ጸልዩ አታቆሙ። ኢየሱስ ክርስቶስ የህይወቴ አዳኝ አድርጌ እሱን መቀበል እፈልጋለሁ። የእርሱን ቃል ሰምቼ የእሱ ልጅ መሆን እፈልጋለሁ። አሁን ለሰማሁት ቃል መታዘዝ እፈልጋለሁ። የማያቋርጥ የህይወት ውሃ ወንዝ ምንጭ ከወዴ እንዲፈልቅ እፈልጋለሁ። ያቺ ሴት እንግዲያውስ አለች፣ ይሄን የህይወት ውሃ እባክህ ስጠኝ አለችው። ጌታ ስሙ የተባረከ ይሁን። ይሄን የህይወት ውሃ ወንዝ እግዚአብሔር እንዲሰጠኝ እፈልጋለሁ፣ በህይወቴ እንዲፈልቅ እፈልጋለሁ የምትሉ ሰዎች ለእናንተ እንጸልያለን። ስለዚህ ወደዚህ መውጣት ትችላላችሁ። ወደፊት ገብታችሁ ከሆነ ይሄ የህይወት ውሃ ወንዝ በእኔ ህይወት እንዲፈልቅ እፈልጋለሁ፣ ይህ እናንተ የምትሉት ደስታ ሰላም የኔም እንዲሆን እፈልጋለሁ፣ ይህ የዘላለም ህይወት የኔም እንዲሆን እፈልጋለሁ፣ ዛሬ ኢየሱስን ተቀብዬ ይሄ የህይወት ውሃ ወንዝ ከውስጤ ሲፈልቅ ማየት እፈልጋለሁ፣ ዛሬ ህይወቴ ለሱ ሰጣለሁ የምትሉ ለእናንተ እንጸልይላችኋለን። ተባረኩ ወገኖቼ። ወደፊት ውጡ፣ ወደፊት ውጡ። እንደዚህ መጸለይ የምትፈልጉ ወደፊት ውጡ፣ ወደፊት ውጡ፣ ወደፊት ውጡ። ለሌሎች ከመጸለያችን በፊት ለእናንተ እንጸልይላችኋለን። ሃሌሉያ፣ ስሙ ይባረክ። እንደዚህ አልገባኝም ነበር፣ አሁን ገብቶኛል። ይሄ የህይወት ውሃ ወንዝ ከወዴ እንዲፈልቅ እፈልጋለሁ። ኪዳኔን ማደስ እፈልጋለሁ። አንዳንድ ጊዜ ወደ ቸርች እየሄድን ግን ክርስቶስን ላንቀበለው እንችላለን። ዝም ብለን ሃይማኖት ቀየረን ሊሆን ይችላል። አሁን ግን ሃይማኖት ሳይሆን መቀየር ያለብን ህይወት ነው መቀየር ያለብን። ስለዚህ ወደፊት ኑ፣ ወደዚህ ኑ፣ ወደዚህ ሌሎቻችሁ ጸልዩ። ኖ ምንም ማጨብጨብ አያስፈልጋችሁም፣ ጸልዩ ለራሳችሁ።
ዛሬ ራሳችሁንም ተመልከቱ እስኪ በበረከት ውስጥ ናችሁ ወይ? በዚህ ልክ የተባረከ አፍ መሆን የለበትም ህይወት መባረክ አለበት። አፋዊ ተዋቸው በዚህም ጥ ችግር የለም ምንም ችግር የለም በዚህም ጥ አታዝሯቸው ችግር የለም። በሉ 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 ሌሎቻችሁ ጸልዩ ካፋዊ ክርስትና ውጡ። ይሄን ደስታ ይሄን ሰላም ከማይለማመድ ክርስትና በስም ብቻ ጴንጤ ከሆነ ክርስትና ዛሬ ውጡ በጌታ በኢየሱስ ስም። እውነተኛ ሰላም እውነተኛ ደስታ እውነተኛ ረፍት ከወዳችሁ ይፍለቅ በጌታ በኢየሱስ ስም። እንደዛ ከሌለ ጠይቁት ዛሬ ፈልጋለሁ በሉት ጌታን። ምንም ጌታን የሚቀበሉት ጋር ተውታቸው እነሱ ችግር የለም እነሱ የራሳቸው ነው። እናንተ በጌታ ይሆናችሁ ግን ወሬ አትልመዱ እውነት ይሆንላችሁ። ወሬ የለመደ ብዙ ጴንጤ አለ ዝም ብሎ የሚያወራ ወደ ተግባር ሲመጣ ግን ተንከራታች የሆነ ተቀበዝባዥ የሆነ ብዙ ክርስቲያን ነኝ የሚል ሰው አለ። የሚቀበዘበዝ ያላችሁ ሰዎች እግዚአብሔር ያሳርፋችሁ ያም ዛሬ ምሽት ይሆንላችሁ። ያብቃ ይሄ መቀበዝበዝ በሉት ይሄ ግራ መጋባት ያብቃ። ጌታን እንዳላገኘ ሰው ተስፋ እንደሌለው ሰው የዘላለም ህይወት እንደሌለው ሰው የሚኖር ሰው ዛሬ መጸለይ ያለበት ኖ ያ ክርስትና አይደለም ወገኖቼ። የክርስትና ህይወት የርካታ ህይወት ነው። በልብ መርካት ነው በመንፈስ መርካት ነው በነፍስ መርካት ነው። እንደዛ ከሌለ ዛሬ እናንተን የሚነካ የእግዚአብሔር ኃይል ያስፈልጋቸዋል። አፍ ብቻ ይሁን አፍ አለ ዝም ብሎ ይሄ ኮንፌስ ማድረግ ኢትስ ኖት ኦንሊ ኮንፌሽን ኮንፌሽን ብቻ አይደለም በአፍ ብቻ። ለምን በልባችሁ ረፉ በጌታ በኢየሱስ በተግባር ረፉ በጌታ በኢየሱስ። ስለዚህ እንደዛ እንድትሆኑ ጸልዩ። ጌታ ሆይ በሉት ይህ የዘላለም ህይወት ደስታ በእኔ ይፍለቅ ዛሬ። ሌሎች ጌታን መቀበል የምትፈልጉ አሁንም እድል እሰጣችኋለሁ ወደፊት ውጡ። እንደዚሁም ኪዳናችሁን አድሳችሁ ይህ የዘላለም ህይወት ደስታ ወደ እናንተ እንዲፈልቅ የምትፈልጉ ወደፊት ውጡ ወደፊት ውጡ። የመጨረሻ እድል እሰጣችኋለሁ መታደል ነው። በዚህ ሰዓት ወጣችሁ ቢጸለይላችሁ እዛኛው ማዳራሽ ያላችሁ ካላችሁ ኑ እንጠብቃችኋለን። ሃሌሉያ ኑ ውጡ ወደዚህ ጸለይላችሁ። ጌታ ስሙ ይባረክ ስሙ ይባረክ። ሃሌሉያ ካላችሁ ኑ ወደ ጸሎት ልንሄድ ነው እንዳያመልጣችሁ። እዚህ ወጣችሁ ጌታ ይባርካችሁ። ይህ የዘላለም ህይወት ደስታ በእናንተ ውስጥ የዘላለም ረፍት ሆኖ እንዲፈልቅ ፈቅዳችሁ እንደወጣችሁ አምናለሁ ከልባችሁ እንደወጣችሁ አምናለሁ። ይህን ዛሬ የምንጸልየውን ጸሎት ከልባችሁ ከጸለያችሁ በእናንተ ውስጥ የማያቋርጥ ምክንያት የሌለው ምክንያቱ ኢየሱስ ክርስቶስ ብቻ የሆነ የዘላለም ደስታ በወዳችሁ ይፈልቃል። ከዛ ጌታን እየበላችሁ ስትኖሩ ከክብር ወደ ክብር ህይወታችሁ ይለወጣል። ደስታችሁ እየጨመረ ይሄዳል። ሰላማችሁ እየጨመረ ይሄዳል። ረፍታችሁ እየጨመረ ይሄዳል። ጌታ ስሙ ይባረክ። ስለዚህ እጃችሁን አንሱና አብረን እንጸልያለን። ተባረኩ። እጃችሁን አንሱ። ልባችሁን ክፈቱ። እኔ የምለውን አብራችሁ በሉ። እግዚአብሔር አምላክ ሆይ እዚህ ያላችሁ አብራችሁኝ በሉ። እግዚአብሔር አምላክ ሆይ አንተ እውነተኛ የህይወት ውሃ ነህ። አንተ እውነተኛ ምግብ ነህ። ኃጢአትን ስበላ ኃጢአትን ስጠጣ ኖሬያለሁ። ዛሬ ግን ወደ አንተ መጥቻለሁ። የበላሁት ኃጢአት የበላሁት የጠጣሁት ኃጢአት መከራና ስቃይ አመጥቶብኛል። ጌታ ሆይ ዛሬ ወደ አንተ መጥቻለሁ። የዘላለምን ህይወት ውሃ ወንዝ ስጠኝ። ልጅህ አድርገህ ተቀበለኝ። ኃጢአቴን ይቅር በለኝ። መተላለፌን በልጅ በኢየሱስ ደም ጠብልኝ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። ልጅ ስላደረከኝ አመሰግንሃለሁ። በጌታ በኢየሱስ ስም አሜን አሜን።
እንደ እሳት እሳት ይንደዳባት ወይ ዛሬ መሳት ይንደድ ገለባን የሚበላ በሽታን ደዌን የሚበላ ድርቀትን የሚበላ ሞትን የሚበላ ድካምን የሚበላ ህዝብህን የሚለየው እሳት ይንደድ ፋዘር እሳት ይንደድ Hallelujah. ተቀበሉ እሳት ላያቸው ላይ በኢየሱስ ስም እናንተ ጉባኤው ላይ ያላችሁ ሰዎች ተቀበሉ ይሄን እሳት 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 ከጸጉር እስከ እግር ጥፍር ድረስ እሳት በጌታ በኢየሱስ ስም እሳት በጌታ በኢየሱስ ስም ተቀበሉት ተቀበሉ ባላችሁበት ቦታ Hallelujah.
የሚያበረታ አይደለም የት የሚያድ Amen.
እጅ ምን ሆነ? ከበደ ተጣመመብህ? አው ተጣመመ። እ? ይሄ ክብር ያገኛችሁ በኢየሱስ ቀማሱ በጌታ በኢየሱስ ቀማሱ በጌታ በኢየሱስ ቀማሱ በጌታ በኢየሱስ ተቀበሉ ተቀበሉ ያላችሁ ቁጭ ያላችሁ የቆማችሁ የወደቃችሁ ያላችሁ በአጠቃላይ ይሄን እሳት ተቀበሉ ይሄን ኃይል ተቀበሉ ይሄን ክብር ተቀበሉ በኢየሱስ ስም። በኢየሱስ ስም የእስራኤል አምላክ ወሽ የእስራኤል አምላክ ጋራ ለረባ አቱ
Alleluia. E rabajima li vento. Alleluia. Alleluia. Jesus. ወገብ በኢየሱስ ስም ተፈወስ። ኢየሱስ ተነሽ ተነሽ እቴ ተነሽ አይዞሽ ተነሽ ኢየሱስ እቴ ነገሮት እግሬ ምን ሆነ እግሬ አብ ዛሬ ብዙ ነገር ነው መታየት Wow!
ፈውስ በኢየሱስ ስም። በጌታ በኢየሱስ ስም ተነሽ ተነሽ። ሰላም ነሽ? ምን ነበር ችግርሽ? የመጣሽበት ወገብሽ አሁን ምንድነው የሆነው? ነዘረሽ? እንደምን እንደ ኤሌክትሪክ የት ነው የነዘረሽ? ምንሽን? እጅሽን? ሰውነትሽን ሁሉ? ተፈውሽ። ዲስክ በጌታ በኢየሱስ ስም ተስተካከለ። ይሄዱበት ይሄዱበት። እነሱ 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 ያ ይሄዱ ይሄዱ ይሄዱ። አሁን ተነሱ ተነሱ ተነሱ። ተፈውሰዋል ተፈውሰሻል በኢየሱስ ስም። ውጣ ውጣ በኢየሱስ ስም። ቀጥል። ህይወቷ ልቀቅ። በል በል በል። ቀጥል። ሂዳውን ጭንቀትህን በሽታህን ይዘይድ። በል ውጣ በኢየሱስ ስም። ውጣ በኢየሱስ ስም። ድምፄን ሰምተህ ለቃት። ሂዳውን በል በጌታ በኢየሱስ ደም መንፈስ ቅዱስ ሰዓት በኢየሱስ ስም ነጻነቷን አወጅኩ። ከሰዓት ጀምሮ ነጻ ትሁን በኢየሱስ ስም። በጌታ በኢየሱስ ስም ተነሽ። ወደዚህ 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 በኢየሱስ ስም